እግዚአብሔር አምላካችን ስም የተባረከ ይሁን። ሻሎም ሻሎም። ሃሌሉያ። የጌታ ስም ብሩክ ይሁን። ሻሎም ሻሎም። እንደምን አላችሁ የተወደዳችሁ የአኖይንቲንግ ቲቪ ቻናል ቤተሰቦች? ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም ሰላም እላችኋለሁ። ዘሬ አብርሃ ጌታ ስሙ የተባረከ ይሁን። ጂሰስ አትሞስፌር ሃሌሉያ። መሰረት ገዙ፣ ሳራ ሜርሲ፣ ክብር ለጌታ ይሁን። እግዚአብሔር ይባረክ። እንዴት ናችሁ የተወደዳችሁ የአኖይንቲንግ ቲቪ ቻናል ቤተሰቦች? ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም ሰላም እላችኋለሁ። ጌታ ስሙ ይባረክ። እግዚአብሔር የሰጠን ቀን ነው ይሄ ቀን። ዛሬ ደግሞ በዚህ ፕሮግራም በቀጥታ ለሚከታተሉ ሰዎች በስልክ የምጸልይበት ጊዜ ነው። እግዚአብሔር አምላክ የተባረከ ይሁን። በዚህ ፕሮግራም በጣም ብዙ ሰዎች እንደሚባረኩ እግዚአብሔር አምላክ እንደሚያገኛቸው አምናለሁ። ስለዚህ አድሚኖች ስልኩን ታጋርጉላቸው፣ ከርዕሱ ጋር ከማገለግለው ርዕስ ጋር ታጋርጉላቸው። ዛሬ በስልክ የሚጸለይበት ጊዜ ነው። እግዚአብሔር አምላክ ይባረክ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ የተባረከ ይሁን። በጣም ይህን ፕሮግራም እየጠበቃችሁ ያላችሁ በዚህ በቀጥታ ፕሮግራማችን እግዚአብሔር አምላክ እንደሚያገኛችሁ የታመናችሁ ሁላችሁንም በኢየሱስ ክርስቶስ ስም ሰላም ሰላም እላችኋለሁ። እግዚአብሔር አምላክ የተባረከ ይሁን። እንዴት ናችሁ? ክብር ለጌታ ለኢየሱስ ይሁን። ዛሬ አስደናቂ ጊዜ ይኖረናል። የሚገርም እግዚአብሔርን ነገር የምንካፈልበት እግዚአብሔር አምላክ ድንቅ ነገር የሚያደርግበት ጊዜ ነው። ክብር ለኢየሱስ ይሁን። ከዛ በቀጥታ በዚህ ስልክ ላይ ትደውላላችሁ። በዚህ ስልክ ላይ ስትደውሉ በቀጥታ ለሚደውሉ ሰዎች የማገለግልበት ጊዜ ነው። ግን እናንተ ይህንን ስልክ አሁን መደወል እንዳትጀምሩ፣ መጀመሪያ እግዚአብሔርን ቃል የምንሰማበት ጊዜ ስለሆነ ማለት ነው። ክብር ለጌታ ይሁን። አድሚኖች ያስቀምጡላቸዋል፣ አስቀምጡላቸው፣ ከርዕሱ ጋር አስቀምጡላቸው። አድሚኖች ይህንን ነገር በቀጥታ እያስተላለፋችሁ ያላችሁ ሰዎች ከርዕሱ ጎን ስልኩን አስቀምጡላቸው። ጌታ ስሙ የተባረክ ይሁን። እግዚአብሔር አምላክ ስሙ ይባረክ። የዚህ ስልክ ቁጥር አይሮን ነው። እንዴት እንደምታረጉ ርዕስ ላይ የጻፋችሁ ሰዎች አስቀምጡላችሁ። ጌታ ስሙ ይባረክ። ጎይቶም አንድ ማርያም፣ ቢቱ አየለ፣ ኤሊና ሄለን ኬት ነው ኤሊና ሄለን። ጌታ ስሙ ይባረክ። ና ጎይቶም አንድ ማርያም ዩ አር ፍሮም ጄሪ መንገሻ፣ ጌታ ስሙ ይባረክ። ለአንተ ብዬ ተባልኩ ዱርዬ፣ ጌታ ስሙ ይባረክ። እግዚአብሔር አምላክ የተባረክ ይሁን። ኒክኒሞችን እያየው ነው። ሲፋን የማና እንኳን ደህና መጣችሁ፣ ጌታ ስሙ ይባረክ። አስናቀሽ ቱፋ ሻሎም ሻሎም። ታሪኩ እግዚአብሔር አምላክ ዛሬ አስደናቂ ነገር ያደርጋል። ጌታ ኢየሱስ ክርስቶስ ያገኛችኋል። እግዚአብሔር እጅ በላያችሁ ላይ ይመጣል። ስለዚህ በየፌስቡክ ፔጃችሁ ላይ ፕሮፋይላችሁ ላይ ምንድነው ዋች ፓርቲ ብታረጉት ወር ደግሞ ሼር ብታረጉት በጣም ጥሩ ነው። የእናንተ ወዳጆች እና ፍሬንዶች በቀጥታ ይህን ፕሮግራም እንዲያዩ እንዲጠቀሙ፣ መንፈሳዊ ነገር እግዚአብሔርን ቃል እንዲሰሙ እግዚአብሔር አምላክ ስሙ የተባረከ ይሁን። ዛሬ እግዚአብሔር አምላክ የሚለንን ነገር ደግሞ ከሰማይ መስማት እንድንችል ይረዳናል። እግዚአብሔር አምላክ የተባረከ ይሁን። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ ሁላችሁም ሼር አድርጓቸው ቶሎ። አሜን አሜን። ሚሚ አለሙ ጋድ ብሌስ ዩ ዩኤስኤ ፍሮም ዩኤስኤ ፍሮም ዩኤስኤ አይ ቲንክ ዘሪቱ ዘርቱን መንገሻ ፍሮም ዩኤስኤ ጋድ ብሌስ ዩ ጋድ ብሌስ ዩ። በጣም ብዙዎቻችሁ ከዩኤስኤ እንደምትገቡ አውቃለሁ፣ ከዩሮፕም እንደምትገቡ አውቃለሁ። ጌታ ኢየሱስ ይባርካችሁ። ላይካችሁ እየደረሰ ነው። በጣም በጣም ይህንን አገልግሎት እንደምትቀበሉ እንደምትወዱ በጣም በተለያየ መንገድ እየገለጻችሁ ነው። እግዚአብሔር አምላክ ይባረክ። እንግዲህ መንፈሱ ከመንፈሳችን ጋር ይመሰክርልናል። እውነተኛን አገልግሎት ኮንፊርም የሚያደርገው ስፒሪታችን የእኛ መንፈስ ማለት ነው።
ኮንፊርም ያረጋል መንፈሳዊ ነገራችን መንፈሳዊ ነገሩን የሚመዝነው በውስጣችን ያለው መንፈስ ነው ሰዋይ ነገርን ምን አይለንም አንዳንድ ጊዜ በውስጣችን ያለው መንፈስ ራሱ ኮንፊርም ያረጋል ማንንም ከሚነግረን ማንንም ከሚያወራልን በላይ ያንደ አገልጋይ መንፈሳዊ ነገር ኢቫሉዌት የሚደረግ ውስጣችን እግዚአብሔር አምላክ በሚሰጠን ኮምፎርት ነው ለስፒሪታችን በሚሰጠን ኮምፎርት ነው በዛ ምክንያት ብዙዎቻችሁ በዚያ አገልግሎት እንደተጠቀማችሁ ከምትሰሙት እግዚአብሔር ቃል እንደተባረካችሁ የነገራችሁን በኢሜሎችም በተለያዩ ነገሮችም ያያየው ነው ፕራክቲካሊ ደግሞ ብዙ አጋንንት ያለባቸው ሰዎች ከአጋንንት ስራት እየተፈቱ ነው እግዚአብሔር አምላክ እንቆቅልሽ እየፈታ ነው እየተናገራችሁ ነው እግዚአብሔር ቃል በትንቢት መንፈስ ዛሬም ደግሞ እንዲሁ ይቀጥላል እግዚአብሔር አምላክ ስሙ የተባረከውን አልማዝ ባዬ ጌታ ስሙ ይባረክ ላንተ ብዬ ጸልያለሁ ጌታ ኢየሱስ ይባረክ ከኳታር እሺ ጌታ ኢየሱስ ይባረክ ሳሙኤል ተሾመ ሻሎም ሻሎም አብሬሽ ጌታ ኢየሱስ ክርስቶስ ይባርካችሁ ዩኤስኤ ጸዳለ ዘሚካኤል ጋድ ብሌስ ዩ ሶፊ ሳይድ ጋድ ብሌስ ዩ ተባረክልኝ ሜርሲ ከካናዳ ይመስለኛል ፍላጉና ያለው ሜርሲ ጋድ ብሌስ ዩ እግዚአብሔር አምላክ ይባርካችሁ ተባረኩ ዩ አር ብሌስድ በጣም ወዳችሁ እግዚአብሔር አምላክ ይባርካችሁ የእግዚአብሔር ብሩካን ወንዶችና ሴቶች ልጆች ጌታ ኢየሱስ ይባርካችሁ ኢየሱስ ይባርክ ዛሬ ሰናይት ሜሪያም ለአርብ አገልግሎት የዙም ሊንክ ባለፈው አርብ የተጠቀማችሁ ሰዎች ዙም ሊንኩ አይቀየርም ሊንኩ እንደዛው ነው ግን ሊንክ የሌላችሁ ሰዎች ከዚህ ፕሮግራም በኋላ ሊንኩን እናንተ ኢሜሎቻችሁን ወደኛ በትልኩ በanointing.tvn በቀጥታ ሊንክ ይላክላችኋል ሊንኩን እዚ ፌስቡክ ማለት ፌስቡክ ላይ አናስቀምጠው ግን those of you need ማለት ነው የምትፈልጉ ሰዎች ግን ጌታ ስሙ የተባረከ ይሁን ሊንኩን ታገኛላችሁ ዲቦራ የጌታ ጋድ ብሌስ ዩ አሜን አሜን እግዚአብሔር አምላክ የጌቱ ከበደ ሚሚ ጥጋቡ አሜን አሜን እንዴት እንደምትገቡ በኋላ ምናልባት ታይም ካለኝ ኤክስፕሌን አረግላችኋለሁ ከዛ በቪዲዮ ባሁኑ አርብ ደግሞ በጣም በርካታ ሰዎች ሊንክ ተልኮላችኋል እንግዲህ ቀድሞ የገባ ነው ማለት በጣም ብዙ ሰዎች ከ300 በላይ ሰዎች መያዝ ስለማይችል ምናልባት ቀድሞ የገባ ሰው ቦታውን ያገኛል ማለት ነው ለአርብ ፕሮግራማችን ፊል ለፊት በጣም አስደናቂ የሆነ እግዚአብሔር ነገር ምን ካፈልበት ጊዜ ነው ማለት ነው አስቴር ቃላ ዩ አር ብለስድ እግዚአብሔር ባርካችሁ ተባረኩ ባንቹ ዱላ እግዚአብሔር ባርክሽ ፍሬው ጸጋይ yes I'll pray for you and for your family too እግዚአብሔር ይባረክ ላንቺም ለቤተሰቦችሽም ጸልያለሁ አሜን አሜን አስናቀሽ ቱፋ እግዚአብሔር አምላክ ሁነት ነው ዛሬ ባርክሻ ጌታ ኢየሱስ ይባርካችሁ ተባረኩልኝ በጣም ጌታ ኢየሱስ ክርስቶስ አስደናቂ ነገር ያረጋል ዛሬ በነገራችሁ ቃል ልክ የእግዚአብሔር ልጅ ኢየሱስ ክርስቶስ ይገለጣል ኢየሱስ ክርስቶስ የተባረከው ክብር ለጌታ ይሁን በሞባይል ላይ ያየው ነው እንግዲህ በቀጥታ እኔ በስቱዲዮ ውስጥ ሆኜ ነው ማገለግለው ግን ሁሉንም ነገር በሞባይል ሆኜ እንደዚህ ከታተላለሁ እግዚአብሔር አምላክ ይባረክ አሜን አሜን ጸልይልሻለሁ ሚሚያለሙ አሜን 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 እግዚአብሔር አምላክ ስሙ ይባረክ እውነት ነው በነገር ሁሉ እግዚአብሔር አምላክ ጣልቃ ይገባል የዛሬም ፕሮግራም ለየት የሚያደርገው የማክሰኞ ፕሮግራም በስልክ የሚጸለይበት ጊዜ ነው ይሄንን የስልክ መስመር በቀጥታ ነው የምትጠቀሙት ስልክ መደወል የምትችሉ ሰዎች እንድትደውሉ አድሚኖች ከማገለግልበት የቃሉ ወይም ደግሞ ከማገለግልበት ቃል ስር በቀጥታ ስልኩን ያስቀምጡላችኋል በውጭ ሀገርም በአገር ውስጥ ያላችሁም አድሚኖች ፕሊስ ይሄንን ስልክ ላይ ታግ እንድታረጉ ጠይቃችኋለሁ እግዚአብሔር አምላክ ይባርካችሁ እዚህም ስቱዲዮ ውስጥ ያላችሁ ይህን ፕሮግራም በቀጥታ የምታስተላልፉ ሰዎች ሁሉ ስልኩን ታግ አርጉላቸው እግዚአብሔር አምላክ ስሙ የተባረከው አሜን አሜን ምትኬ እሸቴ yes you are blessed too አንቺም የተባረከው አንቺም የተባረክሽ ወይ የተባረክ እግዚአብሔር ብሩክ ነህ ጌታ ኢየሱስ ይባርካችሁ አሜን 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 yes ጸዳለ ያ ዘሚካኤል yes መጸለይ ይችላል እግዚአብሔር አምላክ ስሙ ይባረክ ጌታ ኢየሱስ ክርስቶስ ይባርካችሁ ፀሐይ ላቀው ምህረት መለሰ ሩዛ ለማየው ፌቨን ብርሄ ፍሬው ጸጋይ በድጋሚ
ቢሳው ይሳ አብረሽ በድጋሜ ጌታ ኢየሱስ የተባረከ ይሁን። ስልኩን ታጋርጉላችሁ ባካችሁ። ጌታ ስሙ የተባረከ ይሁን። የእግዚአብሔርን ቃል እንዳገለገልኩ እግዚአብሔር አምላክ በዚህ የሚናገረኝ ነገር እናገራለሁ። ከዛ በተጨማሪ ግን እዚህ ፊት ለፊት ላይ ታግ በሚደረግላችሁ ስልክ ወዲያውኑ ፕሮግራሙ እንዳለቀ በመደወል ስልኩ አክቹአሊ አሁንም ራሱ እየተደወለ ነው፣ ግን አሁን ስልክ አላነሳም። ይሄንን ስልክ ማነሳው ልክ ይሄን ቃል እንደጨረስኩ ነው። ስለዚህ ተረጋግታችሁ እግዚአብሔርን ቃል ስሙ። እግዚአብሔር የተባረከ ይሁን። ስልኩም ሳይለንት ነው። ጌታ ስሙ ይባረክ። ነገር ግን ፕሮግራሙን በቀጥታ እንደጨረስኩኝ ኢየሱስ ክርስቶስ ይባረክ። ስልካችሁን ያነሳው ለእያንዳንዳችሁ ጸልያለሁ፣ እግዚአብሔር እስከፈቀደ ጊዜ ድረስ ማለት ነው። ጌታ ይባረክ። በአውሮፓ፣ በአሜሪካ፣ በኤዥያ፣ በካናዳ፣ በአውስትራሊያ፣ በአፍሪካ፣ በተለያዩ የኤዥያ ሀገሮች ያላችሁ ሁላችሁንም በጌታ በኢየሱስ ክርስቶስም በድጋሚ አሁንም የምትገቡትም እየገባችሁ ያላችሁንም በጌታ በኢየሱስ ክርስቶስም ሰላም ሰላም እላችኋለሁ። የእግዚአብሔር አምላካችን ስም የተባረከ ይሁን። ጌታ ድንቅ ነገር ያደርጋል። እግዚአብሔር አምላክ ይባረክ። ዛሬ እንግዲህ ለሁላችሁም የምነግራችሁ ነገር ምንድን ነው? እግዚአብሔር አምላክ በእርግጥ ተአምራት ያደርጋል። ዛሬ እግዚአብሔር አምላክ ይባረክ። ዛሬ የተአምራታችሁ ቀን ነው። በዚህ የተአምራት ቀን እነግራችኋለሁ እያንዳንዳችሁ በእግዚአብሔር ልጅ በክርስቶስ ኢየሱስ መንፈስ ክብር ተነክታችሁ እግዚአብሔር አምላክ አስደናቂ ነገር አርጎላችሁ ነው የምትወጡት። የእግዚአብሔር አምላካችን ስም የተባረከ ይሁን። ጌታ ይባረክ። እያስተካከልኩ ያለሁት የድምፅ መቅጃዬን ነው። ጌታ ስሙ ይባረክ። ከፊት ባረገው ጥሩ ነው መሰለኝ። እግዚአብሔር ይባረክ። እንደዚህ ማየት እንድችል ድምፁ በጥራት ወደ እናንተ እንዲደርስ ማለት ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። ጌታ ይባረክ። ጌታ ስሙ የተባረከ ይሁን። የእግዚአብሔር አምላካችን ስም የተባረከ ይሁን። እስቲ ሁላችሁም እጆቻችሁን አንሱና ጸልያለሁ። ቅዱስ አምላካችን እግዚአብሔር ሆይ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሁን ጸልያለሁ። እያንዳንዱ በተለያየ ዓለም ያለ ቃልን ሲሰማ ቺራፕ እንዲያረግ መንፈሱ፣ የሞተ መንፈስ፣ የዛለ መንፈስ እግዚአብሔር፣ የደከመች ሕይወት አሁን ቺራፕ እንድታረግ እግዚአብሔር አባት ሆይ ከየትኛውም ቀንበር ደግሞ ነፃ እንድታረጋት፣ እንዲሁም ደግሞ የታሰሩ እንዲፈቱ፣ የታመሙ እንዲፈወሱ፣ እንቆቅልሽ ያለባቸው እንቆቅልሻቸው እንዲፈታ እግዚአብሔር ከሰማይ ያለ መንፈስ ያለበት ቃል በኢየሱስ ክርስቶስ ስም ወደ እያንዳንዳቸው ህይወት እንዲደርስ እኔ ጸለይኩኝ። በክርስቶስ ኢየሱስ ስም አሁን ጸለይኩኝ። ይሄ ቃል አሁን ስለሚሆን አመሰግናለሁ። ሳትባረክ፣ ሳትፈታ፣ ሳትነካ የምትወጣ ነፍስ እንዳትኖር በኢየሱስ ክርስቶስ ስም እጆቼን አንስቼ ጸለይኩኝ። ባሪያ ኢየሱስ ክርስቶስ የተባረከ ይሁን። የጸለየውን ጸሎት አሁን ስለሰማ አመሰግናለሁ። በኢየሱስ ክርስቶስም ጊዜውን ሰዓቱን ሁሉ ላንተ አደራ አሳልፌ ሰጥቻለሁ። የትኛውም የጨለማ ኃይል በስም ስልጣን በኢየሱስ ክርስቶስም ኃይሉ የታሰረ ይሁን። በዚህ ፔጅ ውስጥ የሚሰራ የክፋት ኃይል በጌታ በኢየሱስም ኃይልና የስም ጉልበት እንዲደነግጥ ጸልያለሁ። እግዚአብሔር አባት ሆይ ልጆች ግን ቃልህን ከሰማይ እንዲሰሙ በኢየሱስ ስም ጸለይኩ። እግዚአብሔር አምላክ ሆይ ልቡ የተዘጋባት ወር ደግሞ እግዚአብሔር አምላክ ሆይ አንተን ከማወቅ የቦዘነ ሰው እንዳይኖር ቃልህ እንዲበራለት አንተ ወደ ቤተ እንድትጠራው በኢየሱስ ስም ጸልያለሁ። ይህንን ዛሬ ስለምታረቅ አመሰግናለሁ። ተአምራት ከዚች ደቂቃ ጀምሮ ስለሚጀምር አመሰግናለሁ። በእያንዳንዱ ቤት የሚገባ ተአምራት ስላለ ዘሮቻቸው፣ ወንድሞቻቸው፣ እህቶቻቸው፣ እናቶቻቸው፣ አባቶቻቸው እግዚአብሔር አባቶ በዚህ ሰዓት ለነሱ በሚመጣው ቃል ስለሚፈቱ አመሰግናለሁ። ክብር ሁሉ ለገናናው ስም ላንተ ይሁን። አሜን አሜን። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር አምላክ ስሙ ይባረክ። የእግዚአብሔር አምላካችን ስም ይባረክ። የማገለግላችሁ ቃል የነቢይ ቃል የሚል ክብር ለጌታ ይሁን። ወር ደግሞ ቃል ከነቢይ የሚል ኢየሱስ ይባረክ። የማይሞት ቃል፣ የእግዚአብሔር ቃል፣ የእውነት ቃል እግዚአብሔር ይባረክ። እንግዲህ የእግዚአብሔርን ቃል ወደ እናንተ ከማምጣት በጣም በደንብ አድርጋችሁ ስሙኝ። This is serious. ሞስትሊ የምነግራችሁ ቃል ሕያው እግዚአብሔር ምስክሬ ነው። ፕራክቲካሊ ላይፋችሁን የሚቀይር ወደ መንፈሱ ዓለም እናንተን ኢኒሼት የሚያደርግ ኢንቫይት የሚያደርግ ነው። በነገራችን ላይ የምትሰሙት ነገር መንፈስ ዓለም ለመግባት ወይም ከመንፈስ ዓለም ጋር እናንተን ለማገናኘት ትልቅ አስተዋጽኦ አለው።
እንኳን አይደለም መንፈሳዊ ነገር የምትሰሙት ጀንክ ሆነ የማይረባ ነገር እንኳን ህይወታችሁ ላይ ምን ያህል ተጽዕኖ እንደሚያረክ ጴጥሮስ ሲናገር እንደዚህ ነው ያለው። ከምትሰሙት ተጠበቁ። ሰው የሚሰማው ነገር ውጤት ነው። ስሙኝ። ሰው የሚሰማው ነገር ውጤት ነው። ዛሬ የሆናችሁት የሆናችሁት ዛሬ ያላችሁበት ቦታ ያላችሁት ዛሬ የሆናችሁትን የሆናችሁት ከምትሰሙት ነገር የተነሳ ነው። እናንተ ከልጅነት ጀምሮ ወር ደግሞ ከአዋቂ ከሆናችሁ ወይም ነፍስ ካወቃችሁ ጀምሮ የሰማችሁት ነገር ውጤት ናችሁ። የምትናገሩት በሰማችሁት ልክ ነው። የገባችሁ በሰማችሁት ልክ ነው። የምትኖሩት በሰማችሁት ልክ ነው። ሰው የሚኖረው የሰማው ነው። ስለዚህ ጀንክ የሆነ ነገር ከሰማ ጀንክ የሆነ ላይፍ እንዳይኖር፣ የማይረባ ነገር ከሰማ የማይረባ ህይወት እንዳይኖር ጴጥሮስ ምን አለ? ከምትሰሙት ነገር ተጠበቋል። ሰው የሚሰማው ነገር ይወስደዋል። ስለዚህ ሰው የሰማው ነገር ተውት ሆኖ ውስጡ ከገባ በኋላ ሰውየውን የሚሰራው የሚያፈርሰው እሱ ስለሆነ የምትሰሙትን ነገር ተጠበቁ ይላል። ስለዚህ አሁን የምትሰሙት ነገር መንፈሳዊ ከሆነ ወደ መንፈስ ዓለም ይዞ ያሻግራችኋል። ወይም ደግሞ የምትሰሙት ነገር ፌዝ ወይም እምነትን ዴቨሎፕ የሚያረክ ከሆነ በዚህ ሰዓት በሰማችሁት ነገር እግዚአብሔር አምላክ ያነሳችኋል። እግዚአብሔር አምላክ ስሙ ይባረክ። ወደ ህይወታችሁም የሚያመጣው እሱን። ክብር ለጌታ ለኢየሱስ ይሁን። ስለዚህ ውስጣችሁ የገባውን ነገር ፕራክቲካሊ መኖር የምትጀምሩት መስማት ስትጀምሩ ነው። መንፈሳዊ ነገር የሚገባው በመስማት ነው መጀመሪያ። ለዚህ ነው ኢቭል ነገር፣ ክፉ ነገር፣ ወሬ፣ የማይረባ ነገር የሚሰሙ ሰዎች የማይረቡ ነው የሚሆኑት። የሚረባ ነገር መንፈሳዊ እግዚአብሔር የምታጠኑበት አምላካችሁን የምታውቁበት ነገር ስትሰሙ መንፈሳዊ ነገር እንዲንቀሳቀስ የሚያስፈልገው ነገር ደግሞ በህይወታችሁ ላይ ወደ ህይወታችሁ ሲመጣና ስትሰሙ ስፒሪቹዋል ነገራችሁ መንቀሳቀስ ይጀምራል። ሞስትሊ ስሙኝ፣ እኔ ህግ አልሰብክም፣ ግን የምነግራችሁ አሁን ልክ ቃሉን እንደሰማችሁ ትራይ ወዲያውኑ ፕራክቲስ ማድረግ ጀምሩ። አይኖቻችሁ ይበራል፣ መንፈሳዊ ጆሮቻችሁ ይበራሉ። እና ትንንሽ ነገሮች ወይም ደግሞ መንፈሳዊ ያሉ ነገሮች አትራክት አያረጓችሁም። እግዚአብሔር አምላክ ስሙ ይባረክ። ስለዚህ ሞስትሊ የምትሰሙትን ነገሮች በደንብ አድርጋችሁ በተለይ ስፒሪቹዋል ነገር ከሆኑ ከሰማችኋቸው እርግጠኛ ሆኜ ነግራችኋለሁ ኪ ናቸው። ስፔሻሊ በተለይ በተለይ መንፈስ ዓለም ላይ የሚነገሩ የእግዚአብሔር ቃሎች ወይም ከመንፈስ ዓለም ጋር የሚያገናኙ የእግዚአብሔር ቃሎች ልክ ስትሰሟቸው መንፈስ ስለሆኑ መንፈሳዊ ነገራችሁን ነው ብድግ የሚያረጉት። ክብር ለጌታ ይሁን። ጌታ ኢየሱስ ክርስቶስ ለዚህ ነው እንደዚህ አለ፣ አሁን የምነግራችሁ ቃል አለና መንፈስ ነው ደግሞ ሕይወት ነው አለ። When I speak the words of God, that word is a spirit and life too. መንፈስ ነው ደግሞ ሕይወት ነው። ስለዚህ አንድ የምትሰሙት ነገር የሚመዘነው እኔ ስለኔ አልነግራችሁም፣ ስለሆነ ሰው ያልነግራችሁም፣ ስለሆነ መሬት አልነግራችሁም፣ ስለሆነ የምነግራችሁ መንፈስ ዓለም ላይ ያለውን ትሩዝ ነው። ስለዚህ የሰማችሁት ቃል መንፈስም ሕይወትም ስለሚሆን በሕይወታችሁ በእናንተ ሕይወት ላይ የሚሰራው ወይም ደግሞ የሚያደርገው ነገር አለ። ያ ነገር መንፈሳዊ ነገራችሁ ምን ይለዋል? ያሳድገዋል። ክብር ለጌታ ይሁን። ስለዚህ ዛሬም እነግራችኋለሁ አሁን ልክ እንደሰማችሁ እግዚአብሔር አምላክ በምትፈልጉት ነገር ላይ ከፍታችሁ መግባት የምትችሉበትን መለኮት ያቀርብ ስለምትቀበሉ አሁን በደንብ አርጋችሁ ስሙ። ርዕሱን እንደሰማችሁ እናንተ መቀየር ትችላላችሁ። እኔ ግን እንደ አጠቃላይ ሐሳቡን በአንድ ርዕስ ለማሰር ወይም ደግሞ ስለ ቃል ለማውራት ነው። ቃል ስላችሁ ሎጎሱን ወይም ደግሞ የተጻፈውን ሪትን ወርድ አይደለም፣ የተጻፈው ነው። እኔ የምነግራችሁ ሪቨሌሽኑን ሬማውን ነው የምነግራችሁ። ቃል እንግዲህ በሁለት ይከፈላል፣ ሎጎስም ነው ሬማም ነው። ሎጎስም ነው ሪትን ወርድ ዘ ስክሪፕቸር፣ ዝም ብሎ የሚጠናው ቃሉ ጥቅሱን ነው። ጥቅሱን ነው። የትም ሃይማኖት ውስጥ ታውቃላችሁ፣ ይህን መጽሐፍ ቅዱስ የሚያነቡ ብዙ አይነት ሃይማኖቶች አሉ። በዚህ መጽሐፍ ቅዱስ ላይ ተመሰረትን የሚሉ ከስክሪፕቸር አንጻር የሚናገሩት ነገር አለ። ግን ይህ መጽሐፍ ከሎጎሱ ከሚነገረው ቃል ውስጥ ወይም ደግሞ በላይ ሪቨሌሽን ወይም መገለጣ ነው። እኛ ሎጎሱን ሳይሆን ሪቨሌሽን ወይም ሬማውን ነው የምንፈልገው። ስለዚህ የምነግራችሁ ቃል ወደ ሬማ የሚወስዳችሁ፣ ወደ መግለጡ ዓለም የሚወስዳችሁ ነው። ያንን ፕራክቲስ ስታረጉ ነው እንግዲህ መንፈሳዊ መሆን የምትጀምሩት። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ስለዚህ በደንብ ተከታተሉ። እግዚአብሔር አምላክ ድንቅ ነገር ያደርጋል። ትንሽ ነገር ነው የምነግራችሁ ዛሬ የፊታችን አርብ ለሁላችሁ ነገር የፊታችን አርብ anointing.tvn@yahoo.com በሚለው ላይ ሊንክ ላኩልን ብላችሁ ብትልኩ
በቀጥታ ሊንኩን ይልኩላችኋል። ኢሜሉን ደግሞ አድሚኖች ከዚህ ስር ይጽፉላችኋል anointing.tvn@yahoo.com ላይ ኢሜል ብትልኩ ከዚህ ሰዓት ጀምሮ ሊንክ ይልኩላችኋል። ለአርብ ተዘጋጅታችሁ በቪዲዮ ፊት ለፊት እየተያየን የእግዚአብሔርን ቃል ምንሰማበት እንዲሁም ደግሞ እኔ እግዚአብሔር መንፈስ የሚናገረኝን ሰው እየነካው ወይም ደግሞ ከመሐከል በአድሚኖች በመረዳት እያወጣው ለእያንዳንዱ ሰው መጸልይበት ድንቅ ጊዜ ነው። እግዚአብሔር ይባረክ። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ስለዚህ አሁን ይሄንን ፕሮግራም የምትመለከቱ ወር ደግሞ እዚህ ፕሮግራም ውስጥ ያላችሁ የአርቡንም ፕሮግራም ጆይን እንድታረጉ አይ ኢንቫይት ዩ ሁላችሁንም። ኢየሱስ ክርስቶስ የተባረከ ይሁን። ጌታ ይባረክ። እንግዲህ ወደ እግዚአብሔር ቃል ነው የምመልሳችሁ። የማገለግለው እንደነገርኳችሁ እናንተ ቃል ብላችሁ ልትይዙ ትችላላችሁ ወይም ደግሞ የነቢይ ቃል ብላችሁ ልትይዙ ትችላላችሁ ወይም ደግሞ ከሰማይ የመጣ የእግዚአብሔር ቃል ብላችሁ ልትይዙ ትችላላችሁ። ዋቴቨር በሁሉም ይመቸኛል፣ ግን ዞሮ ዞሮ ቃል የሚለው ነገር ማዕከል ያደርገዋል። ጌታ ስሙ የተባረከ ይሁን። ቃል ስላችሁ ቅድም እንደነገርኳችሁ ሎጎሱን ሳይሆን ሬማውን ማለቴ ነው። ድሪትን ወርድ ሳይሆን ድሪቪሌሽን ወርድ ማለቴ ነው። የተጻፈውን ቃል ሳይሆን የመግለጡን ቃል ማለቴ ነው። እግዚአብሔር አምላክ ይባረክ። ለዚህ ሌላ ጊዜ በደንብ አብራርቼ ሬማና ሎጎስ የሚለውን ቃል በደንብ አድርጌ ለመናገር ሞክራለሁ። አሁን ግን እግዚአብሔር አምላክ ይባረክ፣ በደንብ ስሙኝ። የምትሰሙት ነገር ያወጣችኋል። እኔ ዴድሊ ሹር ልንገራችሁ፣ በጣም እርግጠኛ ሆኜ በእምነት ልንገራችሁ፣ የሰማችሁት ነገር ለእናንተ የሚያመጣው ትልልቅ በረከቶች አሉ እና በደንብ ስሙ ለማለት ነው። እግዚአብሔር ይባረክ። እንግዲህ እግዚአብሔር አምላክ ቤቱን ከፍታችሁ አስዩም፣ የሆነ ቤት አስቡ፣ የእግዚአብሔር ቤት አሰምሽን። እግዚአብሔር ቤት አለው ለማለት ፈልጌ አይደለም፣ እንዳትሳሳቱ። እግዚአብሔር አምላክ እስቲ ቤትህን አሳየኝ፣ ምንድነው ያለህ? ምንድነው ያንተ ትልቁ አቅምና ቴክኖሎጂ ወይም ደግሞ ምንድነው ብላችሁ እንደው እግዚአብሔርን አግኝታችሁ ብትጠይቁት፣ ለምሳሌ ማለት ነው። ለምሳሌ እግዚአብሔር ቤት ውስጥ ቤቱን ከፍቶ የሚያሳያችሁ ምንም ነገር የለም። ስሙኝ፣ ቤቱን ቢያሳያችሁ እግዚአብሔር ቤት ውስጥ ያለ ቴክኖሎጂ የሆነ እንዲያደርግ ምንም የለም። እግዚአብሔር ጋር ምንድን ነው ያለው ካላችሁ፣ ስሙኝ በደንብ እግዚአብሔር ያለው ቃል ብቻ ነው። ክብር ለጌታ ይሁን። እግዚአብሔር አምላክ ቃል ብቻ ነው ያለው። በብሉይ ኪዳንም በአዲስ ኪዳንም በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበረ። ራሱ እግዚአብሔር ጋድ ኢዝ ወርድ፣ ራሱ እግዚአብሔር ቃል፣ የከበረ ቃል፣ የሚሆን ቃል፣ የሚፈጥር ቃል፣ የሆነ ዲቫይን የሆነ መለኮታዊ አቅም ያለው ቃል። እግዚአብሔር ጋር ያለ ምንም ሌላ ነገር የለም። እግዚአብሔር ጋር ምን አለ ካለች ቃል አለ። ስለዚህ ነው ምንም ቫኪዩም በሆነው ዓለም ውስጥ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ። ሰማይን እንዴት ፈጠረ ስትሉኝ፣ ሰማይን እኛ አሁን ከዚህ ተነስተን እኔ አንዳንድ ጊዜ ወደ ሩቅ አገር ከአፍሪካ ወይም ከኢትዮጵያ ተነስቼ ወደ አውሮፓ ስበር ለ9 ሰዓት ለ6 ሰዓት ተኩል በጣም ረዣዥም በረራዎችን አድርጌያለሁ እና ሰማይ አያልቅም። እንደምታዩት ቀና ስትሉ ሁሉም ሀገር ላይ አሁን እናንተ ያላችሁበት በአውሮፓ ብትሆኑ በአሜሪካ ሰማይ አለ። ከምድር ኦዞን ሌየር ለቃችሁ ወደ ሌላኛው ህዋ ብትሄዱ አሁንም ቀና ስትሉ የትኛው ማርስም ላይ ሄዱ የሄዱትንም ሰዎች ጠይቋቸው፣ ቀና ሲሉ ሁሉ ጊዜ ምን አለ? ሰማይ አለ። ይሄንን ሰማይ ግን እግዚአብሔር እንዴት ፈጠረ ካላችሁ፣ ይሁን ብሎ ፈጠረ። እግዚአብሔር ጋር ምን አለ ብትሉኝ፣ ቃል አለ፣ የሚፈጥር ቃል። the creative word ማጋን ያለው እግዚአብሔር ጋር ነው። ለምንድን ነው ይሄንን ምነግራችሁ? በኋላ በደንብ ይገባችኋል። እግዚአብሔር ጋር ምን አለ ወገኖቼ? ቃል አለ። አንድ ሰው በደንብ አድርጎ እንዲሰማኝ ፈልጋለሁ። ኢየሱስ የተባረከው። አሁን አሜን እያላችሁ አክቲቭሊ የጻፋችሁ የምናገረውን ቃል ጥሩ ወይም ደግሞ የሰዎች ልብ ጋር መድረስ አለበት ሊሰሩ ይችላሉ የሚሉትን ኮት ወርዶች ቶሎ ቶሎ ጽፉላቸው። አሜን ልትሉ ስክሪፕቸሮችን ልጽፉላችሁ ይችላል እና ግን በደንብ አርጋችሁ ተከታተሉ። ከመጸለይ በፊት ይሄን ቃል ከሰማችሁ we can pray together አብረን ብንጸልይ ሚገርም ተአምራት ይሆናል። እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። አሜን። ስለዚህ እግዚአብሔር ጋር ምንድን ነው ያለው ካላችሁ፣ እግዚአብሔር ጋር ያለው ቃል ነው። ሌላ ምንም ነገር የለም። እግዚአብሔር በቃሉ እንደው አንድ ሰው አሁን ለምሳሌ ሰው በአካል የተፈጠረን እኛ የሆነ ብርጭቆ ለማንሳት ስናስብ፣ መቼም ብርጭቆውን ሳናስብ አናነሳውም። እጃችን ዝም ብሎ ቀጥ ብሎ ሄዶ ብርጭቆውን ብድግ ያደረገው፣ ማይንዳችን ጋይድ ያደረገውን ያሰበውን ነገር ነው እጃችን የሚፈጽመው። ስለዚህ በውስጣችን የመጣውን ነገር
ብርጭቆውን ማንሳት ከፈለግን በአይምሯችን እናስብና ብርጭቆ ሆነ ብድግ እናደርገዋል። እግዚአብሔር ጋር እንደዚህ አለ። እግዚአብሔር ያሰበውን የሚፈጽመው በቃል ነው። ብርጭቆውን ማንሳት ከፈለገ ለምሳሌ ነው የምላችሁ፣ ብርጭቆውን ተነስ ነው የሚለው። እግዚአብሔር ይባረክ። ለምን ብትሉ እግዚአብሔር ጋር ያለው ምንድን ነው? ቃል ብቻ ነው። አንቺን ለመፈወስ ከፈለገ እግዚአብሔር ከሰማይ ምን ያመጣል? ቃል ያመጣል። አንተን ለማንሳት ከፈለገ፣ አንተን ብድግ ለማድረግ ከፈለገ፣ በጠላቶች ላይ ለማስቀመጥ ከፈለገ እግዚአብሔር ቃል ብቻ ነው የሚያመጣው። እግዚአብሔር ጋር የኛ አባት የኛ ፈጣሪ የኛ አምላክ ጋር ያለው ቃል ነው። ክብር ለጌታ ይሁን። ይሁን አለ ሆነም ነው የሚለው። እግዚአብሔር ይባረክ። ክብር ለጌታ ይሁን። የኛ አምላክ እንደዚህ አምላክ ነው። እንደዚህ አይነት አምላክ ነው። የእግዚአብሔር የአምላካችን ስም የተባረከ። ዛሬ ከላይ ከሰማይ አንቺ የታመምሽውን ህመም የሚነቅል፣ አንተ የታሰርክበትን እስራት የሚበጥስ፣ አንተ ላይ ያለውን ቀንበር የሚሰብር ከሰማይ ቃል ይወጣል። ሌላ ምንም ነገር ይሄ ቃል wherever you are distance is not a barrier። የሚገርመው ነገር ርቀት ይሄ የሚወጣውን ቃል በፍጹም መገደብ አይችልም። ቤትህ ሁን፣ የትም ሁን፣ የትም አገር ሁን። እኔ ብዙ ጊዜ ሳገለግል አጋንንቶች እንኳን እኔ ኢትዮጵያ ነኝ ያለሁት፣ ላስ ቬጋስ ላይ፣ አውሮፓ ላይ፣ የትም ይሁኑ ቃል ነው የምናገረው። አጋንንቶች እንኳን ይታዘዛሉ። ለምን? መንፈስ ዓለም ላይ ብርቱ ነገር ቃል ብቻ ስለሆነ ነው። አኖይንትድ ዲቫይን ወርድ ወይም ደግሞ መለኮታዊ ቃል ብቻ ነው። እግዚአብሔር እንደዚህ ነው የሚሰራው። እግዚአብሔር ልጆቹን ባረከ ቀባ ማለት በቃል እንዲሰሩ ያደርጋል። ስለዚህ ዛሬ በእናንተ ላይ ቃል አወጣለሁ። ኢየሱስ ይባረክ። ለአንዳንዶች ያይገባችሁ ምንድን ነው ቃል አወጣለሁ? ቃል አወጣለሁ። እግዚአብሔር ይባረክ። ይህንንም ደግሞ ስክሪፕቸራሊ መጽሐፍ ቅዱስ የሆነ መሰረት ያለው ነገር እንደሆነ በኋላ ነግራቸዋለሁ። እግዚአብሔር ይባረክ። እኛ እግዚአብሔር አምላክ የሌለበት ወይም ደግሞ መጽሐፍ ቅዱስን ቤዝ ያላረገ አንድ ነገር አናደርግም። ኢየሱስ ይባረክ። ከእግዚአብሔር ቃል የተማርነውን መንፈስ ዓለም ያየነውን እውነት ግን ወደዚህ እናመጣለን። እግዚአብሔር አምላክ ስሙ ይባረክ። ስለዚህ እግዚአብሔር ጋር ምን አለ ወገኖቼ? አጭር ነገር ቃል አለ። የእግዚአብሔር ልጅ ኢየሱስ የተባረከው መጽሐፍ ቅዱስ ስለዚህ ቃል ብርታት ሲናገር እንደዚህ ይላል። ስለዚህ ቃል ብርታት ሲናገር፣ ክብር ለጌታ ይሁን። በኢሳይያስ ምዕራፍ 55 ቁጥር 10 ላይ ያለ ቃል አለ። እሱን እነግራችኋለሁ። እግዚአብሔር ይባረክ። ኢሳይያስ ምዕራፍ 55 ቁጥር 10 እና 11 ላይ ኢየሱስ የተባረከ ይሁን። ኢሳይያስ ምዕራፍ 55 ላይ ሁላችንም እናወጣለን። ኦር ደግሞ ምናል ታች ላይ መጻፍ የምትችሉ ሰዎች ብትጽፉ በጣም በጣም ደስ ይለኛል። ኢሳይያስ ምዕራፍ 55 ከቁጥር 10 እስከ 11 ድረስ እንደዚህ ይላል። ዝናብና በረዶ ስሙኝ፣ ዝናብና በረዶ ከሰማይ እንደሚወርድ ዝናብና በረዶ ከሰማይ የሚወርድ ምድርን እንደሚያረካት ታበቅልና ታፈራም ዘንድ እንደሚያደርጋት ነው። ከሰማይ ወርዶ እንደሚያደርጋት ታፈራ ዘንድ እንደሚያደርጋት ዘርንም ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ከአፌ የሚወጣው ቃሌ እንዲሁ ይሆናል። የምሻውን ያደርጋል የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም። What a mighty word! እኔ የምነግረው ቃል አለ በፍጹም በከንቱ ወደ እናንተ አይመለስም። ለምን? ምሳሌ ሲነግረ ዝናብና በረዶ ከሰማይ እንደሚመጣ ምድርንም እንደሚያረሰርሳል ምድርም ደግሞ ታበቅል ታፈራ ዘንድ እንደሚያደርግ ያለ ፐርፐዝ እንደማይመጣ ከወረደ ዝናብ ከወረደ በረዶ ከላይ ከሚመጣ ነገር ምድር በላይ ባለ ነገር ተጽዕኖ ውስጥ ስላለች ከላይ የሆነ ነገር ከወረደባት እሷ የምትሰጠው ነገር ልክ እንዳለ ልክ እንደዚሁ ከኔ አፍ አለ እግዚአብሔር፣ ከኔ አፍ የሚወጣ የፈውስ ይሁን የበረከት ይሁን የመፈታት ይሁን የመታነጽ ይሁን ማንኛውም ቃል ወጥቶ ምድር ላይ የሚያደርገውን ነገር ሳያደርግ እንደማይመለስ በከንቱ እንደማይመለስ ልክ እንደዚሁ የላኩትን ይፈጽማል ያዘዝኩትን ያደርጋል። ቃሌ እንደዚህ ነዋል። ሃሌሉያ! ክብር ለጌታ ይሁን። ዛሬ ለአንድ ሰው አይ ፕሮፌሳይ ከሰማይ ቃል ይመጣሉ። ዳንቺ እቴ አንቺ ያዘንሽ አንቺ የቆዘምሽ ስለ ቤተሰቦችሽ ስለ ኑሮሽ ስለ ነገሽ ስለ ትዳር ስለ ስራ በብዙ ውጥረት ውስጥ ያለሽ ነፍስ ወንድ ወይም ሴት እግዚአብሔር አምላክ ስሙ ይባረክ። ዛሬ ከሰማይ ቃል ይመጣል። ይሄ ቃል
አንቺን ሳይሰራ የታሰርሽበትን ሳይበጥስ የላይላ የተቀመጠውን ቀንበር ሳይሰብር አንተን ሳይጠግን ሳይፈውስ በፍጹም አይመለስም እግዚአብሔር ላንቺ ቀጠሮ አድርጓል ዛሬ ያ አጋጣሚ አይደለም እዚህ ፔጅ ውስጥ የገባሽው አሁን እየሰማሽ ያለውን የምትሰሚው በፍጹም ባጋጣሚ አይደለም እግዚአብሔር ከዘመናት በፊት በዚህ ቀን ላንቺ የታቀደውን ፈውስ ወደጅሽ ሊያመጣ ዝናም ምድርን ሳያጠጣ እንደማይመለስ ከእግዚአብሔር አፍ ቃል ይወጣል አንቺን ሰርቶ አንቺን አቆሞ አንተን አቆሞ አንተን ሰርቶ ዛሬ በኢየሱስ ክርስቶስም ያሳያቸዋል አሜን ካላችሁ አሁን ሆነ receive the words of this prophetical word in Jesus name hallelujah እንተም ቢታውቃል በኢየሱስ ክርስቶስም አሜን በሉና ተቀበሉ እግዚአብሔር አምላክ እንደዚሁ ያደርጋል የእግዚአብሔር ቃል በከንቱ አይመለስም ወገኖቼ አሁን እዚህ ተሰባስበን we don't need to waste our time ጊዜ ማባከን አልፈልግም ወዲያውም ደግሞ it's not such a waste of time ይሄ ደግሞ ጊዜ ማባከን አይደለም ያባታችንን የሰማይ ቃልና ካፉ የሚወጣውን ሐሳብና እውነት እንማራለን እንሰማለን አባታችን የሚናገረው ቃል ደግሞ በህይወታችን ላይ የሌለውን ነገር ይፈጥራዋል ኢየሱስ ክርስቶስ የተባረከ ስለዚህ አሁን እዚህ ያለነው የሆነ ነገር ልንቀባበል ልንሰዳደብ ወይም ስጋዊ ነገር ወይም እዚህ ያለምን ነገር ልናወራበት ሳይሆን ወይ ስለዝናችን ወይ ስለራሳችን ልናወራ ሳይሆን እግዚአብሔር አምላክ በልጁ በክርስቶስ ኢየሱስ ያደረገልንን ደህነት ምናስረግጥበትና ከሰማይ የሚሆን ቃል የምንሰማበት ጊዜ ክብር ለጌታ ይሁን ዛሬ ለአንድ ሰው ካናይ ፕሮፌሳይ በኢየሱስ ክርስቶስም ዛሬ የመፈታት ቀን ይሆንልሻል እህቴ በጌታ በኢየሱስም የመታደስ ቀን ኡፈይ የምትይበት የምትልበት ቀን ይሆንልሃል አሜን ካልክ በኢየሱስ ክርስቶስም ሆነ የእግዚአብሔር ልጅ ኢየሱስ ይባረክ ቤት ላይ የእግዚአብሔር ክብር ይመጣል ቤትሽ ላይ የእግዚአብሔር ደመና ይመጣል ቁጭ ብለሽ ማንንም በሌለበት እግዚአብሔር አምላክ የሚናገረውን ቃል ለመስማት ጊዜሽን ሰጥተሽ ከሆነ እግዚአብሔር አምላክ ስሙ ይባረክ ዛሬ ላንቺ የሚያመጣው ነገር አለ የእግዚአብሔር ልጅ ኢየሱስ ይባረክ ቃል ይመጣል በቃ የሚል ቃል ኢናፍ ኢዝ ኢናፍ መከራ ይበቃል የሚል በሽታ ይበቃል የሚል ስደት ይበቃል የሚል ቁዘማና ትካዜ ይበቃል የሚል poverty ድህነት ማጣት እጥረት መርገም ይበቃል ድግምት ጥንቆላ ሙዋር ይበቃል የሚል ቃል በጌታ በኢየሱስ ክርስቶስም ወደናንተ ዛሬ ይመጣል አሜን ብላችሁ ወሰዱ ይሄ ይሆናል ኢየሱስ ክርስቶስ የተባረከ ይሁን ሃሌሉያ ስለዚህ እግዚአብሔር አምላክ የሚልከው ቃል ታዲያ ይሄ ቃል እንዴት ይመጣል እግዚአብሔር አምላክ ሰው ፊቴን አይቶ ይኖር ዘንድ አይችልምና ብሎ ተናግሯል ምክንያቱም በእግዚአብሔር ፊት የሚቆም ማንም የለም እግዚአብሔር አምላክ የሚልካቸው የእግዚአብሔር መልእክተኞች አሉ እግዚአብሔር አምላክ የሚልካቸው የርሱ አፎች አሉ አገልጋዮች አሉ one of the most messengers are the prophets himself እግዚአብሔር ይባረክ ማናቸው ከነኚህ መልእክተኞቹ አንዱ ካላችሁ ነቢያቶች ናቸው what is a prophet ምንድነው ነብይ ካላችሁ በማይታየውና በሚታየው መካከለ ያሉትን ዓለማት የሚያገናኝ ሚዲየተር ማለት ነው። The prophets are natural world እና spiritual world connect የሚያደርግ የእግዚአብሔር መልእክተኛ ማለት easily የማይታይ hidden ዓለም አለ በእግዚአብሔር ዓለም ውስጥ የሚገለጥ ወይም ብርሃን ዓለም የሚታየው ፍጥረታዊ ዓለም አሁን ምን ኖርበት አለ እነኚህን ሁለት ዓለም በስፒሪት ዓለም የሚያገናኝ እግዚአብሔር ይባረክ የሚያገናኝ ማለት ነው ክብር ለጌታ ይሁን ይሄ ቢብሊካል ወርድ ነው ወደዚህ በጣም ዝርዝር አልመጣም ቶፒክ ሲሆን ወደፊት ነግራችኋለሁ ግን እግዚአብሔር አምላክ እንዴት ነው ይሄንን ነገር የሚያደርገው ካላችሁ የእግዚአብሔር ልጅ ኢየሱስ የተባረከው እግዚአብሔር አምላክም ልክ እንደዚህ እንደሚሰራው እግዚአብሔር አምላክ የላካቸው የእግዚአብሔር መልእክተኞችም እንዲሁ በቃል ይሰራል አይጠፋም ቃል ነው አንቺን የሚፈታ ላንተ ጸሎት የሚሆን ላንተ መፍትሄ የሚሆን ላንተ መፈታት ምክንያት የሚሆን ላንተ ስራት መፈታት ምክንያት ስብራት መጠገን ምክንያት የሚሆን ቃል አለ ዛሬም ቃል ይዤ መጥቻለሁ እግዚአብሔር ይባረክ ምክንያቱም ኤርሚያስ ምዕራፍ 18 ቁጥር 18 ላይ እንደዚህ የሚል ቃል አለ እሱን ቃል በደንብ ላንብብላችሁ ኤርሚያስ ምዕራፍ 18 ቁጥር 18 ላይ የእግዚአብሔር ያምላካችን ስም የተባረከ ይሁን ኤርሚያስ 18:18 እንደዚህ ይላል ህግ ከካህን
ምክርም ከጠቢብ ቃልም ከነቢይ አይጠፋምና ኑ በኤርሚያስ ላይ ሐሳብን እናስብ እያለ ይቀጥላል። ግን እኔ የምፈልገው ሐሳብ ህግ ከካህን ከጠቢብ ደግሞ ምክርም ከጠቢብ ህግ ከካህን ምክርስ ከጠቢብ ቃል ደግሞ ከነቢይ ምን አይልም አይጠፋምና ማይ ጋድ በዚህ ቃል ነው ዛሬ ወድናንተ ቃል ማወጣው ምጽፍላችሁ። ኢየሱስ ይባረክ። ምጸልይላችሁ የእግዚአብሔር ያምላካችን ስም የተባረከ ይሁን። ህግ አለ ከካህን አይጠፋም ማለት፣ ምክር ደግሞ ከጠቢብ አይጠፋም ማለት፣ ቃል ደግሞ ከነቢይ አይጠፋም ማለት። ይሄ ላንተ መፈታት ምክንያት የሚሆን፣ ላንተ መታደስ ምክንያት የሚሆን፣ ላንተ መነሳት፣ መፈወስ፣ መባረክ፣ መፈታት፣ መርገም መሰበር ምክንያት የሚሆን ቃል በጌታ በኢየሱስም ዛሬ አወጣል። አንዳንዶች ቃል አወጣለው ምናምን ምን ማለት ነው ምናምን ይላሉ። ኖ there is a scripture here የእግዚአብሔር ቃል አለ እዚህ እንደዚህ የሚል አይጠፋም ካለ እንዴት ነው ቃል የሚጠፋው? ለዚህ ነው አንዳንዶቹ አንዳንዶቻችሁ የእግዚአብሔር ሰው ጸልይልን የእግዚአብሔር ገብታችሁ እኮ ነው እንደዚህ የሚሉትን ሰዎች ባካችሁ ምንም አትበሏቸው። ለዘም say what they say የሚሉትን ይበሉ። ለምን ቃል ከነቢይ አይጠፋም እና የሚለውን ቃል አምኗል። ኤርሚያስ 18:18ን በደንብ አባቡ። ህግ ከካህን ነው ነው ከካህናቶች አይጠፋም። ምክር ደግሞ ከፈለጋችሁ ጠቢብ አፍ ላይ አለ። ቃል ደግሞ ከፈለጋችሁ የነቢይ አፍ ላይ አለ። አይ ፕሮፌሳይ ዛሬ በጌታ በኢየሱስ ስም እስከዛሬ ያላያችሁትን በረከት ማየት ትጀምራላችሁ። በጌታ በኢየሱስ ስም ቃል አወጣለሁ። እስራታችሁ እንደዚህ አይቀጥልም፣ ዛሬ ይበጠሳል። ይሄ ቃል ይሰራል። መርገማችሁ ዛሬ ይሰበራል በጌታ በኢየሱስ ስም። ቃል ነው የምነግራችሁ። በሽታችሁ ዛሬ ከላያችሁ ላይ ይነቀላል። የቆዘማችሁበት የተከሳችሁበት ነገር ከዚህ ቀን ጀምሮ ቃል አወጣለሁ ከላያችሁ ላይ ይነሳ። ክብር ለጌታ ይሁን። ስለዚህ ነው ቃል አወጣለሁ። ምንድን ነው ቃል አወጣለሁ? አንዳንዶች ያው ስላልገባቸው ነው። ግን ምናልባት ላልገባቸውም እንዲገባቸው ለማድረግ ነው ይህን ቃል ደጋግሜ የምናገረው። እግዚአብሔር ጋር ምን አለ? ቃል አለ። ይሄ ቃል ደግሞ ወዴት መጣ? ወደ መልእክተኞቹ። መልእክተኞቹ ጋር ምን አለ? ቃል አለ። እንደዚሁ ልክ እግዚአብሔር ጋር ያለ ከእግዚአብሔር የሰሙትን እግዚአብሔር አምላክ በላያቸው ላይ ያስቀመጠውን ኦቶሪቲ መሰረት ያደረገ ቃል ይወጣል። ወንድሜ ትፈውሳለ። እግዚአብሔር አምላክ ይባረክ። አይ ሪሊድ ዘ ፕሮፌቲካል ወርድ ቱ ዩር ላይፍ። ኢፍ አይ ሴይ ዩ አር ብለስ ዩ አር ጎይንግ ቱ ብለስ። ዛሬ በቃል ባርክ ያለው ካልኩ በኢየሱስ ስም ተባርከ ትቀራለህ። እንደ እግዚአብሔር ቃል ካመንክ ዛሬ እፈታለሁ በኢየሱስ ክርስቶስም። እግዚአብሔር አምላክ ይፈታችኋል። እግዚአብሔር አምላክ ስሙ ይባረክ። ለምን? ቃል ከነቢይ አይጠፋም። ስለዚህ የእግዚአብሔር ቃል ለዚህ ነው መጽሐፍ ሲናገር ነቢይን በፕሮፌት በነቢይ ስም የሚቀበል ነቢይ የነቢይን ሪዋርድ ያገኛል። ሪዋርዱን ለማግኘት ወይም ደግሞ ዋጋውን ለማግኘት ግን መጀመሪያ ነብይን እንደ ነብይ መቀበል ያስፈልጋል። some people ስሙኝ፣ ምንም ሚስጥር የለውም፣ ግልጽ ነው ቃሉ። ምን ይላል? አንዳንዶች ለምንድን ነው ከነብይ የማይጠቀሙት ካላችሁ ነብይን እንደ ነብይ ለተቀበሉት ነው ሪዋርድ አለ የሚለው መጽሐፍ። እንደ ነብይ ያልተቀበሉ ሰዎች በፍጹም ከነብይ ምንም አይቀበሉ። ለዚህ ነው they said they call liars here, liars there. We hear this kind of word from them. Indiana kallo kenesu min sabal. Lamen they already could not able to believe with the prophets malatno. Befitsum benabiyat liyamnu aychulu. Nabiyatnum ayikebulu. Selezi reward yellacho. Neger gin nabiyin inde nabiy yemikebal yenabiyin waga yaganyal. Egziaber amlaken reward allo. Selezi nabiy ga min alle qal alle mesaf Ermias 18:18 yigra. ከነቢይ ምን ቃል አይጠፋም? ምን አይነት ቃል? የሚፈታ ቃል። ምን አይነት ቃል? ነፃ የሚያወጣ ቃል። እግዚአብሔር ይባረክ። The authority and the anointing of the prophets are two major anointing. በነኚህ ነቢያቶች ላይ ወይም በነቢያት ላይ ያለው ሁለት ሜጀር ቅባት ምንድን ነው? ዲሊቨር የሚያደርግና ፕሮቴክት የሚያደርግ ነው። መጽሐፍ ቅዱስ ሲናገር እስራኤልን እግዚአብሔር በነቢይ እጅ ነፃ አወጣው። በነብይም እጅ ተጠበቀው ይላል እንግሊዘኛው። በነብይ እጅ ምን አረገው? ዲሊቨር አረገው። ከዛስ ፕሮቴክት አረገው። ዲሊቨራንስ ኤንድ ፕሮቴክሽን ዌር ኩድ ዊ ፋውንድ? የት ነው የምናገኘው ካላችሁ? ዊዝ ዘ ፓንስ ኦፍ ዘ ፕሮፌት።
This is the Bible. ይህ መጽሐፍ የሚለውን ነው የምነግራችሁ። መጽሐፍ ቅዱስ የሚለውን ነገር I'm not talking from myself. እኔ ከኔ እየነገርኳቸዋል የኔን እየነገርኳቸዋል ከነቢይ የሚታጣ ነገር እንደሌለ ያም ደግሞ ዴሊቨር የሚያደርግና ፕሮቴክት የሚያደርግ ነፃ ያወጣል ደግሞ ይጠብቃል ነው መጽሐፉ ነው የሚለው። ይሄ ጥቁር መጽሐፍ ሃሌሉያ ክብር ለጌታ። ስለዚህ ይሄ ቃል ሲወጣ you receive your own deliverance. ይሄ ቃል ሲወጣ you receive your own protection. ቃል ሲወጣ ነፃ መውጣትን ትቀበላለህ። ቃል ሲወጣ መጠበቅ በኢየሱስ ስም ላልተ ይሆናል። ያመናችሁ ሰዎች በጌታ በኢየሱስ ስም እግዚአብሔር አምላክ ዛሬ ይናገረኛል ቃል አወጣለሁ። ይሄ ቃል እናንተ ነፃ ያወጣል እናንተን ደግሞ ይጠብቃል። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ምኑ ቃሉ ሃሌሉያ የእግዚአብሔር ያምላካችን ስም ይባረክ። Yeah, most of you are a believer of the prophets. በእግዚአብሔር መልእክተኛና በእግዚአብሔር ነቢይ የምታምኑ ናችሁ። እዚህ ፔጅ ውስጥ ያላችሁ you are blessed and you are going to be a blessing for them also. ለሌሎቹም ደግሞ እናንተ በረከት ትሆናላችሁ። ክብር ለጌታ ይሁን። አንዳንዶቻችሁ በዚህ ቅባት ውስጥ አያችኋለሁ። አንዳንዶቻችሁ በዚህ ክብር ውስጥ አያችኋለሁ። You are the partaker of this divine power ማለት ነው። ይሄ መለኮታዊ ኃይል ተካፋይ ናችሁ። በእናንተም ላይ ይሰራል። እግዚአብሔር አምላክ ይባረክ። ስለዚህ ህግ ከምን ከካ ምክርስ ከጠቢብ ቃልስ ከነቢይ አይጠፋም። የማይጠፉ ነገሮች ናቸው እነዚህ። አይጠፋም ማለት መቼም ቢሆን where you are in the trouble በችግር ውስጥ ስትሆኑ በህመም ውስጥ ስትሆኑ በስቃይ ስትሆኑ if you got the prophet ማለት you can say that please speak the word. ክብር ለጌታ ይሁን። እንደዚህ አይነት ችግር ካለባችሁ ነቢይ ስታገኙ የእግዚአብሔር ሰው የእግዚአብሔር ነቢይ ቃል አውጣ። ሃሌሉያ። ለምን እግዚአብሔር አይጠፋም ካለ you are the believer you are going to reap. በኢየሱስ ክርስቶስም ማጨር ትጀምራላችሁ። እግዚአብሔር አምላክ የተባረከ ይሁን። ይሄ መጽሐፍ የሚያወራውን ሁሉ እናረጋለን። ይሄ መጽሐፍ የሚያወራውን ሁሉ እንዳረጋለን። እግዚአብሔር አምላክ ስሙ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ምናልባት ቪዲዮ ምናልባት እየተቋረጠ ከሆነ ድምጹን እየሰማችሁ ቆዩ እቀጥላለሁ። የእግዚአብሔር አምላክ ስሙ የተባረከ ይሁን። የጌታ ስም ይባረክ። ሃሌሉያ። እግዚአብሔር አምላክ ይባረክ። ቃል ከማ ከነቢይ ህግስ ከካህን አይጠፋም። ምክርስ ከጠቢብ አይጠፋም። ኢየሱስ የተባረከ ይሁን። የእግዚአብሔር አምላካችን ስም ይባረክ። እግዚአብሔር አምላክ ስሙ ይባረክ። አሜን አሜን። እመጣለሁ። ቪዲዮ ምስሉ እንደተቋረጠ አውቃለሁ። እግዚአብሔር አምላክ ስሙ የተባረከ ይሁን። ታገሱ። ኢየሱስ ይባረክ። ኢየሱስ ይባረክ። እዚሁ አየር ላይ ነኝ ያለሁት። ሃሌሉያ። አሜን። አም አይ ጆይን yes. ስለዚህ ኤርሚያስ ምዕራፍ 18 ቁጥር 18 የሚናገረው ምንድነው? ህግ ከማን? ህግ ከማን? ከካህን። ምክርስ ከጠቢብ። ቃልስ ከነቢይ አይጠፋምና እግዚአብሔር አምላክ ስሙ የተባረከ ይሁን። የእግዚአብሔር ልጅ ኢየሱስ ክርስቶስ ይባረክ። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ስለዚህ ቃል አንድ ነገር ልንገራችሁ ከመጸለይ በፊት እግዚአብሔር ይባረክ። ሰናይት you are blessed yes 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 ቃል አወጣ yes those of you are በጣም በነገራችን ላይ you are wise according to this bible የምትኖሩ ሰዎች እንደዚህ ቃል የምታረጉ ሰዎች የሰዎችን ዝም ብሎ ተራ የሆነ አንቢብሊካል የሆነ ነገር ሰምታችሁ ማትናወጡ ይሄ ቃል የሚለውን ከእግዚአብሔር ቃል ተምራችሁ የምታረጉ ሰዎች እነግራችኋለሁ ለሌሎችም ትምህርት ትሆናላችሁ እንደገና ለራሳችሁም በረከት ትሆናላችሁ ክብር ለጌታ ይሁን ስለዚህ feel free ነፃ ሁኑ ቃል አውጣ የሚባለው ነገር ዝም ብሎ ከሆነ ሰው የተሰማ ከሆነ ነገር የመጣ ሳይሆን የእግዚአብሔር ቃል እንደሚለው ነው ያረጋችሁ don't be ashamed አትፈሩ and don't be embarrassed ማለት ነው ማለት አፍረታ ሽምቅቅ አትበሉ አንዳንድ ሰዎች ነንሴንስ ነው የሚናገሩት ምንም ቢብሊካል አይደለም ነገር ግን እንዴት ነገር በተነገረበት ጊዜ the bible say what i'm doing is according to the bible ማለት እኔም አረጋው ነገር እንደ እግዚአብሔር ቃል ኤርሚያስ 18:18ን እንዳትረሱ ስለዚህ በዚህ ነፃ ሆናችሁ ቃል አውጣ ብትሉ የትኛውም አገልጋይ ነኝ የሚል የትኛውንም ሰባኪ ነኝ የሚል የትኛውም ሰው ሊያስቆማችሁ አይችልም የምታደርጉት እንደ እግዚአብሔር ቃል ስለሆነ
እግዚአብሔር አምላክ ስሙ የተባረከ ይሁን። ክብር ለጌታ ይሁን። አሜን አሜን አሜን። ቃላውታ ቃላውታ ሲሆን yes yes you can share ምክንያቱም ከውስጣችሁ አለ according to the bible ብዙዎቻችሁ ያየው ነው። ኢየሱስ የተባረከ ቃላውታ ቃል ተናገር የእግዚአብሔር ቃል you pushed me to prophesy hallelujah እንድናገር prophesy እንዳደርግ ቃል በላያችሁ ላይ እንዳወጣ pushed ነው የምታረጉኝ ለምን አምናችኋላ ይሄንን መጽሐፍ የእግዚአብሔር ልጅ ኢየሱስ የተባረከው ስለዚህ ቃል አወጣለሁ የእግዚአብሔር ልጅ ኢየሱስ ክርስቶስ የተባረከው ክብር ሁሉ ለጌታ ይሁን። ስለዚህ የምነግራችሁ ነገር እንደ እግዚአብሔር ቃል የሆነውን ነው የምነግራችሁ። እግዚአብሔር አምላክ ስሙ ይባረክ። የመጨረሻ እቺን ቃል ልናገርና ከዚህ ቃል በኋላ በቀጥታ ወደ ጸሎት ሄዳለሁ። ሁላችሁም ማቴዎስ ምዕራፍ 8 ቁጥር 8ን ታውጡልኛላችሁ። ማቴዎስ ምዕራፍ 8 ቁጥር 8 ነው። እግዚአብሔር አምላክ ይባረክ። ማቴዎስ ምዕራፍ 8 ቁጥር 8 ነው። ኢየሱስ የተባረከው። ማቴዎስ ምዕራፍ 8 ቁጥር 8 ምንድን ነው የሚናገረው? ኢየሱስ ክርስቶስ ልቡን የነቀነቀ ኢየሱስ ክርስቶስ ሾክ ዲያረገ ኢየሱስ ክርስቶስ ባገልግሎቱ ዘመን አላየሁም ብሎ በአደባባይ የመሰከረለት አንድ ነገር ነበር። አሁን የምነግራችሁን ነገር ያረገ ማይ ጋድ እግዚአብሔር አምላክ ስሙ ይባረክ። በዛን ዘመን እናንተ በትኖሩ አንዳንዶቻችሁ እዚህ ያየው ነው። እግዚአብሔር አምላክ ስሙ ይባረክ። ኢየሱስ ለእናንተም እንዲናገራ ምክንያቱም you are based on the words of God እናንተ የቆማችሁት በእግዚአብሔር ቃል ላይ ስለሆነ ምን ሆነ ብትሉኝ ማቴዎስ ምዕራፍ 8 ቁጥር 8 ላይ አንድ የመቶ አለቃ ነበር ይላል። ከአምስት ጀምሩ ላንበቡ እንደዚህ ይላል ወደ ቅፍርናሆምም በገባ ጊዜ የመቶ አለቃ ወደ እርሱ ቀርቦ ይላል። ቅፍርናሆም በነገራችን ላይ እኔ እስራኤል በነበረኝ አገልግሎት ሃይፋይ የምትባል አለች በጣም ቢዩቲፉል የሆነ ሲቲ እና ቅፍርናሆም የምትባለውን ከተማም አይቻለሁ ቅፍርናሆምን አይቻለሁ። አሁን መጻፍ ላይ እንደማየው አንሸንት ካንትሪ ወይም አንሸንት ታውን እንዳትጠብቁ በጣም ማለት ምንድነው የድሮት የሆነ እንዲህ ያለ ነገር ሳይሆን በጣም ዘመናዊ ከተማ ነች። እንደው በጣም ቢዩቲፉል በጣም የምትከብ ከሰው ቀጥሎ ሃይፋይ የምትባል ከተማ ላይ እንደውም የሆነ እምነት አይ ዶንት ኖ አም ኖት ሹር ግን የሆነ እምነት ያላቸው ከክርስቲያንም ከምንም ውጪ የሆኑ የሆነ እምነት በጣም ትልቅ ቸርች ሰርተው እንደዚህ ወደ ዳውን አይቻቸዋሉና በጣም እንዴት የሚያምር ከተማ ነው። እና ቅፍርናሆም የምትባለው ከተማ ላይ ልክ ሲደርስ ማለት ነው መቶ አለቃው ነው ተዚያ ላይ ያሁን በመጽሐፍ ላይ ያለው መቶ አለቃ the bible is true ይሄ መጽሐፍ እውነት ነው ወገኖቼ practical ነው የእግዚአብሔር ያምላካችን ስም የተባረከ ይሁን። ስለዚህ ነው we could not able to deny our jesus christ የኛን ኢየሱስ ክርስቶስን deny ማድረግ አንችልም። all the bible what we hear what we read from the bible is very true እውነት ነው እውነት ነው እውነት ነው። ክብር ለጌታ ይሁን። በተለይ ሁሉ ጊዜ እንደምለው please you know find the time to visit israel እስራኤልን ለመጎብኘት ዝም ብላችሁ ፕላን አድርጉ እግዚአብሔር እድል ይሰጣችኋል። ጌታ ይባረክ። እና ያቋረጥኩት ስለ ቅፍርናሆም ልነግራችሁ ነው። እና ቅፍርናሆም ከተማ በገባ ጊዜ መቶ አለቃውን አገኘው ይላል። መቶ አለቃው ከዛ መቶ አለቃው ምን አለ ወደ እርሱ ቀርቦ ጌታ ሆይ ያል ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ ለመነው። ስሙኝ መቶ አለቃው ሲያገኘው ብላቴናዬ አለ እጅግ እየተሰቃየ ምን ሆኖ ሽባ ሆኖ ሽባ ሆኖ he could not able to walk መሄድ አይችልም ለምን ነው እግሩ ወክ ማረግ አይችልም ሽባ ነው የሱ ልጅ ነው ግን የት ነው ያለው ይዞት አልመጣም እሱ ነው ፕሮግራሙ ላይ ያለው እቤት ተኝቷል አለ ሉክ የት ነው ያለው እቤት ነው ያለው መቶ አለቃው ግን እዚህ ነው ያለው ብላቴናዬ ሽባ ሆኖ እየተሰቃየ ነው ሽባነት እንዴት ያሰቃያል ነግራችኋለሁ በኋላ እየተሰቃየ በቤት ተኝቷል አለ እንግዲህ አንዳንድ ሽባነት ፔን የለውም አሁን ለምሳሌ በፖሊዮ ምክንያት በተለያየ አክሲደንት ምክንያት ፔን የሌላቸው ሽባነቶች አሉ። የዚህ ብላቴና ግን ሽባ ነው በዚህ ላይ ደግሞ እየተሰቃየ ነው መሄድ አይችልም ፔን አለው ህመም አለው እኔ እንዴት አይነት ፓራሊሲስ እንደሆነ አልገባኝም ግን ስቃይ ያለው ህመም ነው በዚህ ላይ ደግሞ he could not able to walk መሄድ አይችልም ሽባ ነው። መቶ አለቃው ለኢየሱስ ሪፖርት ሲያደርግለት ስለ ልጁ እንደዚህ ነው የነገረው ሽባ ነው አለ። ሽባነት ብቻ አለ ስቃይ አለበታል ግን ደግሞ ይዤው አልመጣሁም ማለት የት ነው ያለው እቤት ነው ያለው እኔ እዚህ ነኝ ያለውታል። ከዛስ ለምነው ያለና ኢየሱስም እኔ መጥቼ ፈውሰዋለሁ አለ። ኢየሱስ የተናገረውን ስሙ መቶ አለቃው ልጄ ሽባ ነው ከዛስ ግን እቤት ነው ከዛስ እየተሰቃየ ነው ብሎ ሲነግረው ኢየሱስ በጣም ይራራ ይመስልኛል አባትየው ስለ ልጁ የሚናገረው
ነገ ደግሞ ስቃዩን ኤክስፕሌን ያረጋበት ያብራራበት መንገድ በጣም የኢየሱስ ልብ የነካው ይመስለኛል። ለዚህ ነው አገልግሎት ነበረው ከዛ በላይ ለምጻሞች እየፈወሰ ነበር አገልግሎት ላይ ነው ሚኒስትሪ ላይ ነው እና ኢየሱስ የዋህ ነው በጣም የሚገርም ኮንግሬጌሽን ትቶ እቤት ለአንድ ሰው ይሄዳል። ከዚህ በፊት ነግሬያቸዋለሁ አገልግሎት ማለት ይላል አንድ ሰው እቤቱ ድረስ ምን አለው ኢየሱስ እቤት ድረስ እመጣና እፈውሰዋለሁ ሲለው ነው እዴ እኔ ስለ ኦቶሪቲ በደንብ አቃለዋል ስለ ስልጣን አቃለዋል የመጽሐፉን ቃል አንብቤ ያለዋል ኤርሚያስ 18:18 በደንብ አቃለዋል የምትናገረው ቃል እግር እንዳለው አቃለዋል የምትናገረው ቃል ሄዶ የሚሰራው ነገር እንዳለ አውቃለዋል ይሄንን በደንብ ጠንቅቄ ያጋሉ ምክንያቱም በፍጥረት ዓለም ላይ ፕራክቲስ ያደረጉት ነገር አለ ከኔ በታች ብዙ ወታደሮች አሉ አስር አለቃ ምናምን ያሉ አለ እኔ አርግ ያልኩትን ነገር ሄዶ ያረጋላል እንዲያረጉ የሚያስገድዳቸው ግን የምናገረው ቃል ነው ስለዚህ አንተ የምትናገረው ቃል ላይ ስልጣን እንዳለ አቃለው ተነስ ካልክ ይነሳል ቆም ካልክ ይቆማል ተሰበር ካልክ ይሰበራል ስለዚህ አሩ ወደ ቤቴ ጣራ ለምብላችሁ ባካችሁ ደስን የሚለው ኢየሱስ ምን እየመጥቼ ፈውሳለሁ አሉ የመቶ አለቃው መልሶ ጌታ ሆይ በቤቴ ጣራ ከታች ልትገባ አይገባም እና ነገር ግን ቃል ብቻ ተናገር ማይ ጋድ ማይ ጋድ ምን ዋት የማን ምን አይነት መቶ አለቃ አሉ ኢየሱስ ወታደር ብቻ አይደለም he is a faithful person በጣም አማኝ ሰው እግዚአብሔር ዓለም ውስጥ ያለውን የዲቫይን ወርድ ፓወር ያውቃል የመለኮት ኃይል ቃል ያውቃል ወገኖቼ እንደ ዛሬ ጴንጤ ሰነፍ አይደለም God bless you በጣም በነገራችን ላይ እናንተን በጣም ወደው ለዚህ ነው you are a believer በቃ you have faith hallelujah ክብር የሚያሳፍር ዓላማኞችን የሚያሳፍር ዝም ብሎ የሚዘላብዱትን የሚያሳፍር እምነት ብላችሁ ላይ አለ that's why ቁጭ ብላችሁ እግዚአብሔር ቃል ስሙ እንዴት ይደንቀኛል መስላችሁ ይሄ የመቶ አለቃው ካራክተር ይሄ መቶ አለቃ በዛን ዘመን ምን አለው ከቤቴ ጣራ በታች ልትገባ ይገባ እና speak the word hallelujah የማያስቸግሩ አንተ ከኔ ጋር ወክ አታረግም there is a authority እላይ ላይ ቅባት አለ እላይ ላይ anointing አለ ጅብ ለብቻ ቃል አውጣ ብላቴናይ ምን ይላል ይፈወሳል ነው ያለው ቃል ብቻ ተናገር አያችሁ በቃል የሚያምን ሰው እግዚአብሔር ጋር ምን እንዳለ የሚያክሰው ዝም ብሎ የሃይማኖት ጀንክ ታሪክ አያደርግም። የኔን መምጣት መጥቼ እጄን ጭኜ እግሬን ጭኜ አንዳንዱ ሰው እጅ ሲጫን እግር ሲጫን የሆነ የሃይማኖት ነገር በቃ ምናምን ብሎ 4 ሰዓት ሙሉ ሰውነቱ ሲታሽ ነው የሚፈወስም ይመስለው። የእግዚአብሔር ቃል ግን እንደዚህ አይናገርም። If you are a believer, አማኝ ከሆንክ በቃል ታምናለህ። በዲቫይን በተቀባ ቃል ታማኝ እግዚአብሔር አምላክ በሚልካቸው ሰዎች ቃል ታምናለ የኔ ቤተ መምጣት አንዳንዶች መናፍስት እንኳን እንዲወጣላቸው እኔ ቆሜ እዚህ ጋር ማዘው ነገር ለብዙዎች አይገባም አንዳንዶቹ ሲጮሁ ዝም ብሎ የሆነ እንትን ነው የሚመስላቸው አርቲፊሻል የሆነ የተቀናበረ ነገር ስለ ቃል ጉልበትና ኃይል አቆም ግን እኔ አምናለሁ እግዚአብሔር አምላክ ስሙ ይባረክ እናንተም ደግሞ እንደምታምኑ አውቃለሁ ስለዚህ ቤተሽ መምጣት አያስፈልግኝም እህቴ እግሬንም እጄንም በላይሽ ላይ መጥቼ አልጥርም ወዲያውም ደግሞ አገርሽ የት እንዳለ እኔ ካለሁበት ዓለም ምናልባት በአውሮፓ ምናልባት በአሜሪካ ትኛለሽ ግን ዲስታንስ ኢዝ ናት ባሪየርስ ርቀት በፍጹም ሊገድብ ወይም ደግሞ ሊያስቆሙ አይችልም ብዬ የምናገረው በዚህ ቃል እምነት ነው ቃል ብቻ ተናገር ልክ መቶ አለቃ እንዳረገ የሚሰቃይ ሽባነት ሌላ እንደው ሌላ በሽታ እንኳን ሽባነት እኮ ቃል ተናገር ከዛ ኢየሱስ ምን አለ ተነቀነቀ ምክንያቱም ኢየሱስ ያለበት የመንፈስ ሌቭል በቃል ዓለም ውስጥ ነው ያለው የሚረዳለት ይፈልጋል ዛሬም እንዲሁ ነው የሚጮህ ወገኖቼ የሚረዳለት አንደርስታንድ የሚያረጋው አማኝ ጴንጤ ይፈልጋል ጌታ ኢየሱስ ክርስቶስ ለዚህ ነው መጽሐፍ ሲናገር እግዚአብሔር እንደስ ለማሰኘት ሚሊየን ብር በማምጣት አይደለም እግዚአብሔር እንደስ ለማሰኘት መሰዋት አይደለም እግዚአብሔር እንደስ ለማሰኘት ምንም አይደለም ያስፈልገው ያለ እምነት እግዚአብሔር እንደስ ማሰኘት አይችልም ነው የሚለው መጽሐፍ ሲናገር ስታምኝ እግዚአብሔር ፕሊዝ ያደርጋል ደስ ይለዋል ስታምን እግዚአብሔር ደስ ይለዋል እንዴት ነው የምታምነው ቃሉ ይሰራል ብለህ ስታምን በሰማይ ደስታ ይሆናል ይላል እግዚአብሔር ቃል ሲናገር ስለዚህ ኢየሱስ ክርስቶስ እንዴት አለ እኔ ደግሞ ለነዎች ተገዥ ነኝና ሲያብራራለት መቶ አለቃው ከኔም በታች ጭፍራ አለ አንዱም ሂድ ብለው ይሄዳል ሌላውንም ና ብለው ይመጣል ባሪያዬንም ይሄንን አድርግ ብለው ያደርጋል አለ ኢየሱስም ቁጥር 10 ላይ
ሰምቶ ዋው ተደነቀና ለተከተሉት እንዲህ አለ እውነት እላችኋለሁ ማይ ጋድ ዛሬ እንዲህ አይነት እምነት ያለው ሰው በኢየሱስ ክርስቶስም ቃል አወጣለሁ ኢየሱስ ይባረክ እውነት እላችኋለሁ በእስራኤል እንኳን ሃሌሉያ በእስራኤል እንኳን the whole nation for the entire Israel ማለት በእስራኤል ሁሉ እንዲህ ያለ ትልቅ እምነት አላገኘሁም አላችኋለሁ ብዙዎች ከመስራቅና ከመራብ ይመጣሉ ከመስራብምና ከመስራቅም ከይሳቅም ከያቆብም ከአብርሃምም ከይሳቅም ከያቆብም ጋር በመንግስተ ሰማያት ይቀመጣሉ የመንግስተ ሰማያት ልጆች ግን በውጭ ወዳለው ጨለማ ይጣላሉ በዚያ ልቅሶና ጥርስ ማፋጨት ይሆናል ኢየሱስም ይላል ለመቶ አለቃ ሂድና እንዳመንክ ይሁንልህ አለው ብላቴናው በዚያች ሰዓት the same time that is speak the words ኢየሱስ ክርስቶስ በተናገረበት ቃል በወጣበት በዚያች ሰዓት ብላቴናው ተፈወሰ እንዴት የሚገርም ነገር በዛች ሰዓት ምን አለ ብላቴናው ተፈወሰ መቼ ኢየሱስ ልክ እንዳመንክ ይሁንልህ ባለው ጊዜ ዛሬ ብዙ ሰው ጥያቄ አለው ወገኖቼ እንዲህ ብየልና ጋር ሁላችንም all of we have a question ሁላችንም ጥያቄ አለ እግዚአብሔር ግን ለጥያቄያችን አይደለም መልስ የሚሰጠው እደግሞ አለው ሁላችንም ጥያቄ አለ እዚህ ውስጥ ያላችሁ በብዙ ሺህ የምትቆጠሩ አሁን እያያችሁ ያላችሁ ሁላችንም ጥያቄ አለ እግዚአብሔር ግን ለጥያቄያችን ሳይሆን መልስ የሚሰጠው እግዚአብሔር መልስ የሚሰጠው ለእምነታችን እግዚአብሔር አምላክ ጥያቄን ይመልሳል ግን የሚገርመው ነገር ጥያቄው የሚመለሰው the person who have a strong faith a great faith በእስራኤል እንኳን እንዲህ ያለ ታላቅ እምነት አላየሁም እንዴት አርጎ ነው የተረዳው ይሄ ሰው በቃል የተረዳው እንዴት ነው ምክንያቱም ከመጀመሪያ እንደነገርኳችሁ ነው እግዚአብሔር ዓለም ውስጥ ያለው ቃል ነው በነቢይ አፍ ያለው ቃል ነው ሰው ሊያምን የሚገባው ቃል ነው ፎስም የሚመጣው በመንደነው በቃል ነው የእናንተ መልስ ያለው ምን ውስጥ ነው ቃል ውስጥ ነው ፕሮፌቲካል ወርድ ውስጥ ዛሬ አንድ ሰው ቃል አወጣለው በጌታ በኢየሱስም ይሄ ምሽት ለመሸላችሁ ሳይነጋ ፎሳችሁን ትቀበላላችሁ ለአንድ ሰው ቃል አወጣለሁ ይሄ ምሽት ኦር ደግሞ ይሄ ማለዳ ሳይመሽ ለነጋላችሁ ሳይመሽ እነግራችኋለሁ በርግጥ ነፃነታችሁን ትቀበላላችሁ ቃል አወጣለሁ do you believe ታምናላችሁ በጌታ በኢየሱስም ይሄንን ቃል ወድናንተ አወጣለሁ እግዚአብሔር አምላክ ዛሬ አስደናቂ ነገር ያረጋል ው ክብር ለጌታ ለኢየሱስ ክርስቶስ ይሁን የሚገርም ነው እግዚአብሔር አምላክ እየተናገረኝ ነው ዛሬ እናንተ ሁላችሁ ማይ ጋድ ኢየሱስ ይባረክ የእግዚአብሔር ልጅ ኢየሱስ ክርስቶስ ዛሬ ቃል አውጣ ብሎኛል ቃል አወጣለሁ ይሄ ቃል በእያንዳንዳችሁ ህይወት ውስጥ የሚሰራው ሥራ አለ የተላከው ይፈጸማል ፈውስ ተብሎ ከተላከ ቃሉ ይፈውሳችኋል ነፃ አውጣ ተብሎ ከተላከ ነፃ ትወጣላችሁ ባርክ ተብሎ ከተላከ ትባረካላችሁ እግዚአብሔር ዓለም ውስጥ ያለው ምንድነው? ቃል ነው። የእግዚአብሔር አምላክ ስሙ የተባረከ ይሁን። እንደ መቶ አለቃ አማኞች አላችሁ ዛሬ? አንዳንድ ጊዜ ጩህጩህ ያሰኘኛል ምክንያቱም the fire is too much upon me. እጆቼ ላይ በጣም ከባድ እሳት ይሰማኛል በሰውነቴ ላይ የመንፈስ ቅዱስን እሳት ሴንስ ያረኩ ነው በከንፈሬ በመላሴ ላይ የእግዚአብሔር ቃል እሳት አያለው እግዚአብሔር የተባረከ ይሁን if you are believe today ካመናችሁ I speak this faithful word. የናንተን ስራ ሳይሰራ በከንቱ አይመለስም እግዚአብሔር አምላክ ድንቅ ነገር ያረጋል የምታምኑ ከሆነ እግዚአብሔር አምላክ አሁን ነገር ያረጋል አሜን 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 ዚውስ አማኝ ማግኘት ይችላልው ዚውስ አማኝ አለ ወይ የእግዚአብሔር ልጅ ኢየሱስ የተባረከው ክብር ለጌታ ይሁን ዛሬ ቃል አወጣለሁ ቃል ህግ ከካህን ምክርም ከጠቢብ ቃልም ከነብይ አይጠፋምና ተብሎ ተጽፏል እግዚአብሔር አምላክ ስሙ ይባረክ ልክ እንደዛ መቶ አለቃ ቃል ብቻ ተናገር በነገራችን ላይ ቃል አውጣ የሚባለው ነገር አንዳንዶቹ
እንደው ደስ ባይላቸውም ደግሜ ልናገር ካላውጣ ብሎ ለመጀመሪያ ጊዜ ተናገረው መቶ አለቃው ኢየሱስ አልተቃወመውም። ምንድነው ካላውጣ ማለት ምናምን አላለውም። እንደ ዘመኑ ካላውጣ ካላውጣ ቢምና ምንድነው የምትለው አላለው። በእስራኤል ነው ያለው። በእስራኤል እንዲህ ያለ እምነት አላየው። እሱ እንደዛ ብሎ ምንድነው ዛሬ አንቺ የምትነቀፊበት ምክንያት ተናገሪ። If you met the prophet, Xavier Sabo Chagenish, say, speak the word, man of God. Encourage, inspired the anointing that he has. Elawle allon kbaat, inspired yem miyarag nagar, tanagari. Yanchin phase, activate miyarag. Yantan emnet, yem miyan kasa kas kala wata. Yeh, bae manu tenyuj, nigigirna tabtaba tiyaz. Speak, feed the word. Kal tanagar. ቃል ተናገር speak the word እንደመቶ አለቀው ቃል አውጣ እሱ ነው ያለው ቃል አውጣ ሲለው ኢየሱስ ሄድ አንተ ኃይማኖት የምታጠፋ ባለጌ ሰው ምናምን አላለው አላማኝ ሰው አላለው ምንድነው ቃል አውጣ አንተ ልትዘምንብን ነው እንዴ ሌላ ኃይማኖት ልትፈጥር ነው እንዴ አላለው አንዳንድ ሰዎች የሚያንገሽግሻቸው አሉ አይደል እየሰማን ነው ብዙ ጊዜ ምንድነው ቃል አውጣ ቃል አውጣ እኔ ሲጀምር አይገባኝም ይላሉ maybe they know they are not understand if they hear this word ምናልባት ይሄን ቃል ቢሰሙ they are going to wake ሊነቁ ይችላሉ በያስባሉ። እግዚአብሔር ይባረክ። ግን ይሄ ቃል ዝም ብሎ አንዳንዶች ዝም ብሎ ስለሚሉት ለሚናገሩትም ነገር ቢብሊካል የሆነ አንሰር ወይ መልስ ስለሌላቸው ዝም ብሎ ይሉታል እንጂ it is biblical ቃል ተናገር። ሃሌሉያ። ዛሬ ቃል እንዳወጣ የምትፈልጉትን ነገር በስልክ መስመር ትነግሩኛላችሁ ቃል አወጣለሁ። አንዳንዶቻችሁ መደወል ጀምራችኋል። እግዚአብሔር አምላክ ስሙ የተባረከ ይሁን። አላወጣለሁ በኑሯችሁ ላይ እንደውም ስትደውሉ ፕሊዝ ገብቷችሁ ከሆነ አሁን ምለውን ቃል እኔ ስማችሁን ከጠራሁ በኋላ የእግዚአብሔር ሰው ቃል እንድታወጣ ነው በሉ። ዛሬ ሰይጣንን አሳፍሩ፣ ሃይማኖተኞችን አሳፍሩ፣ ቃል አውጣ ይላችሁ። ኢየሱስ ይባረክ። ኡ ግሎሪ ቱ ጋድ፣ ግሎሪ ቱ ጋድ፣ ግሎሪ ቱ ጋድ፣ ግሎሪ ቱ ጋድ። ስለዚህ ያልገባችሁን ኦ ጋድ ብሌስ ዩ፣ ጋድ ብሌስ ዩ። ሰናይት አፈወርቅ አይ አንደርስቱድ አለች። እኔ እንደዚህ አይነት ሰው እንድደስል አሁን ገባኝ። ማቴዎስ 8:8 ገባኝ። በቃ አንቺ አሁን ብትናገር የፈለክሽው ነገር ይሆናል። ብቻ ምክንያቱም ቃል አውጣ የሚለው ቃል ገብቶሽ ነው የምትይው። ከሆነ ሰው አልሰማሽውም፣ የሆነ ጥራዝ ነጠቀ አይደለም፣ ያለ እውቀት የምትናገረው በእውቀት ላይ ቆማችሁ የምትናገሩት ነገር ጠቅላላ ይሄው እግዚአብሔር ምስክርን ይሰራላችኋል። ቃል አውጣ፣ ቃል ተናገር። አኮርዲንግ ቱ ማቴዎስ 8:8 ቃል ተናገር እንደ እግዚአብሔር ቃል እንደ መቶ አለቃው ቃል አውጣ። ኤርሚያስ 18:18 እንደሚለው ቃል አውጣ። በእግዚአብሔር ዘንድ ቃል ነበር እንደሚለው ቃል የሚፈታ ቃል፣ ነፃ የሚያወጣ ቃል፣ የሚባርክ ቃል፣ ካለሁበት ጉድጓድ ነጥቆ የሚያወጣ ቃል፣ ካለሁበት ቦታ ነጥቆ የሚያወጣ ቃል፣ በከፍታ የሚያቆመኝ ቃል፣ የሚፈታኝ ቃል። speak the word man of god አያችሁ፣ ለአንዳንዶቹ ላይገባችሁ ይችላል። አሁን ግን ጉዞቻችሁ ገብቷችኋል። ክብር ለጌታ ይሁን። ለዚህ ነው አሃ ማለት የጀመራችሁት። ስለዚህ የምትጠይቁት ነገር ዛሬ ይሆናል። እግዚአብሔር አምላክ ስሙ የተባረከ ይሁን። በጌታ በኢየሱስ ስም ዛሬ ቃል አወጣለሁ። ልጅህ ታሞ ቢሆን ታስሮ ቢሆን፣ በዚህ በኢትዮጵያ ያሉ እናንተ ውጭ ሀገር ሆናችሁ በኢትዮጵያ ያሉ ወንድሞቻችሁ የታሰሩ ቢኖሩ፣ በብዙ ችግር ውስጥ ያሉ ቢኖሩ፣ በጣም ብዙ ነገር ያለባቸው ቢኖሩ እግዚአብሔር አምላክ ዛሬ እያንዳንዳቸውን በቃል ይፈታቸዋል። the only thing call now አሁን ደውሉ። መደወል የምትችሉ ሰዎች በጌታ በኢየሱስም ስልካችሁን አነሳለሁ። ጥቂቶቻችሁ እግዚአብሔር አምላክ ስሙ የተባረከው ቃል አወጣለሁ። ይሄ ቃል ይሆናል። በጌታ በኢየሱስም በዚህ ሳምንት ውስጥ ምስክርነቶቻችሁን ትቀበላላችሁ። ለምን አምናችኋለሁ። ቀደም እንደነገርኳችሁ እግዚአብሔር ለጥያቄያችን ሳይሆን ለእምነታችን ነው መልስ የሚሰጠው። እምነት ነው እግዚአብሔርን እንዲሰራ የሚያደርገው ጥያቄ አይደለም እንጂ ያለም ህዝብ ሁሉ ጥያቄ አለ። እኛ እናቶቻችን ጥያቄ፣ አባቶቻችን ጥያቄ፣ ምድራችን ጥያቄ፣ አለቆቻችን ጥያቄ፣ አሰሮቻችን ጥያቄ፣ ታላላቆች ጥያቄ፣ ታናናሾች ጥያቄ የሌለበት ሰው በምድር ላይ በዚህ ኢንታየር ወርልድ ኤርዝ የሚባለው ምድር በሚባለው ምድር ላይ የሚኖሩ ሰዎች ሁሉ ጥያቄ አላቸው። የሁሉም ጥያቄ ግን አይመለስም። ለምን? እግዚአብሔር ለጥያቄ ሳይሆን በመጀመሪያ መልስ የሚሰጠው እግዚአብሔር ለእምነታችን። If you have faith, you can receive. እግዚአብሔር ይባረክ። ለዚህ ነው በመቶ አለቃው ማቴዎስ 8 ላይ ተደነቀ ይላል።
ስለዚህ እኔ በቤት መሄድ አያስፈልገኝም፣ ስለዚህ እንደ እምነት ይሁንልህ አለው። ብላቴናውም ይላል ብላቴናውም፣ እንደውም እሱን ቃል አንብቤ መጨረስ ነው ያለብኝ ምክንያቱም ሐሳቡን ሙሉ ለማድረግ። ያም ሰዓት በዚያች ሰዓት ተፈወሰ ይላል። ኢየሱስ ወደ ጴጥሮስ ቤት ገብቶ አሜን ሃሌሉያ። እናንተ ዝቅ ብላችሁ አንብቡት። ያም ሰዓት ከተናገረ በኋላ ኢየሱስ ክርስቶስ የተባረከ ይሁን በዚያች ሰዓት ነው የሚለው። የስ ብላቴናውም ይላል አራት ነጥብ አድርጎ ቁጥር 13 ላይ ብላቴናውም ልክ ኢየሱስ በተናገረ በዚያች ሰዓት ነው the same time በዚያች ሰዓት ልክ እንደ እምነት ይሁንልህ ብሎ ሲናገር which means let him healed አሁን ፈውሱን ይቀበል ብሎ ጌታ ኢየሱስ በተናገረበት በዚያው ቅጽበት ፈውስ ሆነ። እንትን ነው አውቶማቲክ ነው ወገኖቼ ስሙኝ፣ አውቶማቲክ ነው። አሁን እግዚአብሔር አምላክ ለዚህ ለምታምኑ ሰዎች አውቶማቲክ ነው። በሆነ ክሪቲካል ኩዌስቸን ውስጥ ያላችሁ እና ደግሞ ፌዝ ያላችሁ ሰዎች ዘ ሞመንት እናንተ ጸሎት ጥያቄያችሁን ጠይቃችሁ ወር እንዲጸለይላችሁ የሚፈልገው ነገር ተናግራችሁ እግዚአብሔር አምላክ እኔን ድራይቭ አድርጎ ኦር ደግሞ በሚጸልይላችሁና በሚያደርግላችሁ ሰው ቃል በወጣበት በዛው ቅጽበት ሰማይ አንድ ነገር ያደርጋል። የሆነ ነገር ኦ ግሎሪ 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 የሆነ ነገር ይሆናል። ክብር ለጌታ ይሁን። ዛሬ አንድ ነገር ኦ ማይ ጋድ ኦ ማይ እኔ እንደው ክብር ለጌታ ይሁን እምነታችሁን ላነሳ ፈልጋለሁ። የእግዚአብሔር ልጅ ኢየሱስ የተባረከው እግዚአብሔር አምላክ እላችኋለሁ አንድ ነገር ያደርጋል። እኔ እግዚአብሔር አምላክ እንዴት እንደሚሰራ እንደው እግዚአብሔር በሰጠኝ ያገልግሎት ዘመን ብዙ ነገር አይቻለሁ። Somebody is going to receive a miracle today. የሆነ ታምራት አንድ ሰው ዛሬ ይቀበላል። አምነሻለሁ እህቴ፣ አምናሃል ወንድሜ፣ በጌታ በኢየሱስ ክርስቶስ የሞተው ነገር ዛሬ ይነሳል። ቢዝነስ ቢሆን ላይፍ ቢሆን ትዳር ቢሆን ኑሮ ቢሆን በማንኛውም ነገር ላይ እግዚአብሔር አምላክ አሁን በእምነት በምትደውሉ ሰዎች ሁሉ ላይ በኢየሱስ ክርስቶስም ቃል አወጣለሁ ያም ነገር አሁን ይፈጸማል። ክብር ለጌታ ይሁን። እስቲ እጆቻችሁን ዘርጉ። አባት ሆይ በጌታ በኢየሱስም አጋንንቱን በቃሉ ያወጣ ነበር ተብሎ እንደጻፈ በኢየሱስ ክርስቶስም ዛሬ ቃል አወጣለሁ አጋንንቶች ከእያንዳንዳቸው ላይ መውጣት እንዲጀምሩ። እግዚአብሔር አባት ሆይ ጥያቄያቸውን ተናግረው እግዚአብሔር ሳይጨርሱ የመለኮት ኃይል በእምነታቸው በተነገረው ቃል ልክ እንዲሰራ በጌታ በኢየሱስም አንድ የሆነ ከባድ ነገር እንዲቀበሉ በጌታ በኢየሱስም ጸልዩ። ክብር ለጌታ ይሁን። አሜን አሜን አሜን። አንድ ሰው የሆነ ነገር ይቀበላል በዚህ ቃል አንድ ነገር ይቀበላል። የእግዚአብሔር ልጅ ኢየሱስ የተባረከ ይሁን። ክብር ለጌታ ይሁን። እግዚአብሔር አምላክ ይባረክ። አሁን ስልክ መቀበል የምጀምርበት ሰዓት ነው። ኢየሱስ የተባረከ ይሁን። የጌታ ስም የተባረከ ይሁን። ሃሌሉያ ሃሌሉያ። ክብር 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 ሌቭራማ ጂራ ቮክሎ ፕሮኮቦ ዲያቫ ሺራ ሞክላ ፕሪካባዲያማ። ኢየሱስ ክርስቶስ የተባረከ ይሁን። ኢየሱስ ክርስቶስ የተባረከ ይሁን። ያድናል ያድናል ጌታ። አሜን አሜን አሜን። ኢየሱስ ይባረክ። አሜን አሜን። ያስተካከልኩ ነው። ጌታ ስሙ ይባረክ። አይ ኒድ ቶን አይ ቲንክ እግዚአብሔር አምላክ ይባረክ። የጌታ ስም የተባረከ ይሁን። ስልካችሁ እየጮኸ ነው። ይሄንን የመጀመሪያ ስልክ አነሳለሁ። ከሊባኖን ነው የሚለው። እግዚአብሔር ይባረክ። 90 ኦኬ። ሰላም ሰላም። ጌታ ኢየሱስ ይባረክ። ከሊባኖን ይመስላል 961 ብሎ ይጀምራል ነው። ከዛ ነው አይሰማም። ጌታ ኢየሱስ ይባረክ። እውነት ነው። ይሄንን አሁን የተናገርኩትን ቃል እየሰማሽ ነበር እቴ? የእግዚአብሔር አምላካችን ስም የተባረከ ይሁን። በምንድነው ቃል እንዳወጣልሽ የምትፈልጊው እቴ? ይሆናል አይ ምናልሽኝ ምናልሽኝ ድምጽሽን ከፍ አድርገው
እህቴ የምትይው በፍጹም አልተሰማኝም። ድምፅሽን ከፍ አድርገው። አይዞሽ። እሺ። ኦኬ። ጌታን አታውቂም ወይስ ጌታን ታውቂያለሽ? ጌታን አውቃለሁ። ኦኬ። ጌታ ምን እንዲያደርግልሽ ነው የምትፈልጊው አሁን? ኢየሱስ የተባረከው። ስለዚህ በእምነት መኖር እንድትችይ ነው ቃል ማወጣልሽ ማለት ነው። ጌታ ይባረክ። ስፔሲፊካሊ ሌላ ፕሬየር ሪኩዌስት የለሽም። ኢየሱስ ክርስቶስ የተባረከው። አባት ሆይ በቤት ለዘላለም እንድትኖር ቃል አወጣለሁ በኢየሱስ ክርስቶስም። አይኗ በርቶ ጆሮቿ መንፈሳዊ ጆሮቿ ተከፍተው እግዚአብሔር አባቱ በቤት ለዘላለም መኖር የምትችልበትን መንፈሳዊ ኃይልና አቅም በጌታ በኢየሱስ ክርስቶስም በህቴ ላይ እናገራለሁ። ከዚህ ሰዓት ጀምሮ እግዚአብሔር አምላክሽ ስለሆነ አመሰግናለሁ። ክብር ሁሉ ለጌታ ለኢየሱስ ይሁን። እግዚአብሔር አምላክ ይባርክሽ እህቴ። እንደዚሁ እንዳልሽ ይሁንልሻል። ጌታን አመስግኝ። እግዚአብሔር አምላክ ይባርክሽ። ተባረክ እህቴ። የእግዚአብሔር ልጅ ኢየሱስ ይባረክ። ማን ነው ስምሽ? ሳማ። ኦ ሳማ፣ ጌታ ኢየሱስ ክርስቶስ ይባርክሽ። ተባረኪ። ጌታ ኢየሱስ ክርስቶስ ይባርክሽ። እግዚአብሔር ይባርክሽ። ተባረኪ። አኖይንቲንግ ቲቪ ቻናል ሁል ጊዜ ተመልከቺ። ጌታ ኢየሱስ ክርስቶስ ይባርክሽ። ተባረኪልኝ። ጋድ ብሌስ ዩ ማይ ሲስተር። አሜን አሜን። ክብር ለጌታ ይሁን። ክሪቲካል ኩዌስቸን ያለባችሁ ሰዎች፣ በህይወታችሁ ላይ እግዚአብሔር እንዲሰራ የምትፈልጉ ታመር ያለ ሰዎች ጀስት ደውላችሁ እግዚአብሔር አምላክ ይባረክ እንደዚህ መጠየቅ ትችላላችሁ። ጌታ ይባረክ። Yes. Hello. አቤት እህቴ። ድምጽሽን ከፍ አድርጊው። ድምጽሽን ከፍ አድርጊው አስጠጊውና። እሺ። ጌታ ይባረክ። አሁን ይሰማኛል። ምን ላግዝሽ እህቴ? ኦኬ። በምን ጉዳይ ነው እንድጸልልሽ? ወይም ጸሎት ነው የምትፈልጊው? ወር ቃል እንዳወጣ ነው የምትፈልጊው? እሺ፣ ቃል አወጣለሁ። ጌታ ይባረክ። በምን ሂንድ ላይ ነው ቃል እንዳወጣ የምትፈልጊው? አይ ቲንክ ከኢትዮጵያ ነው የምትደውዪው አይደለም? ኦኬ። የት ሀገር ነው የምትኖሪው እህቴ? እሺ፣ በምን ጉዳይ ላይ ነው ቃል እንዳወጣልሽ የምትፈልጊው? ኦኬ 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 ኦኬ። ኢየሱስ የተባረከ ይሁን። እጆችሽን አንሺና ጸልያለሁ፣ ቃልም አወጣለሁ። እግዚአብሔር አባት ይባረክ። የእግዚአብሔር ልጅ ኢየሱስ የተባረከ ይሁን። ኦኬ። ዩ ሃቭ አ ቻሌንጅ ማለት በትዳርሽ ውስጥ በጣም ብዙ ቻሌንጅ እያየሽ ነው። የእግዚአብሔር መንፈስ ይናገረኛል። ኢየሱስ ክርስቶስ የተባረከ ይሁን። ዛሬ አስደናቂ ነገር በህይወትሽ ላይ ይሆናል። ምክንያቱም ካንቺ ትዳር ላይ የሚባረር ነገር አያለሁ አሁን አያለሁ። የእግዚአብሔር ስም የተባረከ ይሁን። ሙሉ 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 ነሽ፣ ሙሉ ነሽ። ሙሉ ሙሉ የምትባል ሴት ማን ነች? የት ነው የምታውቂያት? ሙሉ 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 የት? አሁን ካለሽበት ቤት በፊት የት ነበር የምትኖሪው? ድሬዳዋ ነበር የምትኖሪው። የእግዚአብሔር መንፈስ የስልክ እንጨት ይሄ የቴሌ እንጨት ታውቂያለሽ? ቴሌ ይሄ መብራት ኃይል መብራት እንጨት ስልክ እንጨት ያለበት ቤት በር ላይ ያለው የትኛው ቤት ነው? ድሬዳዋ ያለው ነው? እዚህ ላይ ያለው የስልክ እንጨት? አዎ። ይሄ የኤሌክትሪክ መስመር እንደ አለበት አይነት ስልክ እንጨት ያለበት ቦታ እናንተ ቤት አካባቢ የቱ ጋር ነው ትዝ የሚልሽ? በድሬዳዋ ላይ። ኦኬ። እዛ ሰፈሩ ሙሉ የምትባል የእግዚአብሔር እኔ አላቅሽም፣ ግን የእግዚአብሔር መንፈስ ሙሉ ሙሉዬ የምትባል ሴት አያለሁ። እዛ እያለሽ ማለት ነው፣ ኢስት ላይ ምስራቅ ላይ እያለሽ። እንደውም ቤቱ አካባቢ ላይ የስልክ እንጨት የመብራት ኃይል ፖሎች አያለሁ። የስ የስ። አንቺ ነገር የጀመረሽ እዛ ነው። ምክንያቱም ዩ ሃቭ አ ዊችክራፍት አታክ፣ የጥንቆላ የጨለማ አታክ አለብሽ። በነገራችን ላይ ዩ ሉክስ ጉድ፣ እኔ በመንፈስ አያለው።
ምንም አፒራንስሽ ሁሉ ነገር የተስተካከለ ነው እግዚአብሔር በሚገርም መልኩ ነው የፈጠረሽ ግን የሚገርመው ነገር ማሬጅ ላይ በጣም ብዙ ችግር አያለው የእግዚአብሔር መንፈስ ዛሬ ይሄንን ነገር ከላይሽ ላይ ወግቶ ይጥለዋል እጆችሽን ዘርጊ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ጸልያለሁ የእግዚአብሔር እሳት የመንፈስ ቅዱስ እሳት በኢየሱስ ክርስቶስ ስም በህቴ ትዳር ላይ የተነጣጠረ እዛ ምስራቅ ላይ የተደገመ ድግምት ምስራቅ ላይ የተነጣጠረ እዛ የተወረወረ ሾተል ቀስት በኢየሱስ ክርስቶስ ስም አሁን የተሰበረ ይሁን አምላኬ ሆይ ስለሰበርከው አመሰግናለሁ ከዚህ ሰዓት ጀምሮ ኦ እግዚአብሔርን አመስግኝ ማይ ጋድ ማይ ጋድ ስንት ልጅ ነው እንዲኖርሽ የምትፈልጊው ስንት ልጅ ነው እንዲኖርሽ የምትፈልጊው ነው ያልኩት እኮ እንዲኖርሽ የምትፈልጊው ስንት ነው እግዚአብሔር አምላክ ስሙ ይባረክ አንቺ የምትፈልጊው እንደዚህ ነው በጌታ በኢየሱስ ክርስቶስ ስም እግዚአብሔር አምላክ የልብሽን መሻት ይፈጽማል ምክንያቱ የሚቀር ብላቴና አለ ይመጣል ወንድ ልጅ እግዚአብሔር አምላክ ይሰጥሻል በኢየሱስ ስም ተባርክሻ ትዳርሽ ተፈውሷል ኢኮኖሚሽ ከዚህ ቀን ጀምሮ ቃል አወጣለሁ የተባረከ ህይወት ይኖርሻል እግዚአብሔር አምላክ ትዳርሽን ባርኳል ከዚህ ቀን ጀምሮ በትዳርሽ ላይ የተነጣጠረ ከመስራቅ ተከፍሎሽ የመጣ እርኩስ መንፈስ ወገቡ ተሰብሯል you are blessed my sister ጌታና መስግኚ ምስክርነት ይዘሽ ተመጫለሽ ተባረክልኝ እህቴ god bless you you are blessed ተባረኪ ሃሌሉያ አሜን አሜን ጌታ ስሙ የተባረከ ይሁን ሌሎችም የምትደውሉ ሰዎች ካላችሁ መደወል ትችላላችሁ ጌታ ኢየሱስ የተባረከ ይሁን በስልክ እየጸለይኩ ነው ያለሁት ጌታ ስሙ ይባረክ እግዚአብሔር አምላክ ስሙ የተባረከ ይሁን እግዚአብሔር አምላክ ለእያንዳንዳችሁ ታሪካችሁን የሚቀይር ቃል አወጣለሁ በዚህ ፔጅ ውስጥ የታመማችሁ በኢየሱስ ክርስቶስም ፈውስ እናገራለሁ በእያንዳንዳችሁ የውጭና የውስጥ አካል ላይ ፈውስ ይሁን በጌታ በኢየሱስ ክርስቶስም ፈውስ ይሁን በኢየሱስ ክርስቶስም ፈውስ እንዲሆን ጸልያለሁ በናዝሬቱ ጌታ በኢየሱስ ክርስቶስም ፈውስ እንዲመጣ ጸልያለሁ ታሪካችሁ እንዲቀየር ጸልያለሁ በኢየሱስ ክርስቶስም የእግዚአብሔርን ኃይል እናገራለሁ በእያንዳንዳችሁ ቤት ውስጥ አሁን የፈውስ ኃይል በኢየሱስ ክርስቶስም አሜን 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 ሃሌሉያ እግዚአብሔር ይባረክ አሜን አሜን እህቴ ተገብሽ እየተናገርኩ ያለሁትን ትንሽ ቀነስ አድርጌውና ንገረኝ የጸሎት ርዕስሽን እግዚአብሔር ይባረክ አሜን አሜን ሮዚ ጋዴ የወጣው ቃል በእምነት ወሰድኩ ትለናለች ጌታ ይባረክ እሺ እቴ ከታ ገር ነው የምትደውዩ ኦኬ ከኖርዌይ ዋው ኖርዌይ ባለፈው ከሶስት ወር ማይ ላይክ በፊት ነበርኩ እዛ ነበርኩኝ ለአምስት ቀን መጥቼ እግዚአብሔርን አገለግል ነበር ጌታ ይባረክ ኖርዌይ በጣም ወዳት ሀገር ነች እሺ ጌታ ስሙ ይባረክ ማን ልበለው እቴ ስምሽ ትንሳኤ ጌታ ኢየሱስ ይባረክ ሲሳይ ነው ያልሽኝ ኦኬ ሲሳይ ሲሳይ ምንድነው ቃል እንዳወጣ የምትፈልጊው ነገር እስቲ እንጸልይልሽ የምትፈልጊው ነገር እሺ ኦኬ ትራቨል ዶክመንት ብቻ ነው ያለ አሃ ኦኬ የመኖሪያ ነገር ነው እንጂ ያለሽ ትራቨል ምናምን ማድረግ አትችይ ኦኬ ኦኬ ስንት ጊዜ ሆነሽ እዛ ኦ ረጅም ጊዜ ነው ስለዚህ የተማገር መንቀሳቀሳችም እዛ ግን መኖር ትችያለሽ እና እግዚአብሔር አምላክ መንቀሳቀስ የምትችይበትን ሙሉ ነፃነት እንዲሰጥሽ ቃል እንዳወጣ ነው የምትፈልገው እግዚአብሔር አምላክ ስሙ ይባረክ የሚገርመው ነገር ዘ ሞመንት አንቺ ስትናገሪ የሞት መንፈስ ከላይሽ ላይ ሲሰበራየው አሁን እግዚአብሔር አምላክ በዚህ ነገር ላይ ቃል አወጣላት ይለኛል ምክንያቱም ያንቺን ወላጆች አያል ሄሎ የሰማሽ ነው? ያንቺን አወላጆች በመንፈስ አባት ሸት ነው ያለው? እህ? አባቴ ሞቷል። ለዚህ ነው እኮ የምጠይቅሽ።
ምክንያቱ የሞት መንፈስ አያለው ካፌን ውስጥ አያለው ያንቺን አባት የሞትን መንፈስ ከሷ ላይ ስበር አለኝ ጌታ ከነጻነቱ በፊት አንቺ በህይወት መቀጠል አለብሽ ምክንያቱም አባትሽን የገደለ መንፈስ አንቺንም ለመግደል ተዘጋጅቷል sometimes worry ጭንቀት depression ከረጅም ጊዜ አመት በፊት በላይሽ ላይ ነበር የሚያውክሽ ነገር አለ በህልም ደግሞ ብዙ ነገሮች አያለው እግዚአብሔር አምላክ ያንን ሞት ቼስ የሚያረግ ናግ የሚያረግ የሚጨቀጨቀውን መንፈስ ከላይሽ ላይ ሰብራለሁ አሜን ትያለሽ እህቴ አሜን በይ አሜን በይ ኢየሱስ ክርስቶስ ይባረክ የሞትን ኃይል ከላይሽ ላይ ሰብራለሁ ምክንያቱም አባትሽን የገደለ መንፈስ ኦ ጂሰስ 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 ኢየሱስ ክርስቶስ የተባረከ ይሁን ሲሳይን ያልሽኝ ስምሽን ሲሳይን ያልሽኝ እግዚአብሔር አምላክ ስሙ የተባረከ ይሁን የእግዚአብሔር መንፈስ ጄስ አኩ ራቢና አሙን ትራቢዲያማ አይ ፕሮፌሳይ እሙ እመቤት ማነች እመቤት የእግዚአብሔር መንፈስ እመቤትን ያሳየኛል አንቺ 11 አመት ሽኖ እዛ ከመጣሽ ኢትዮጵያ ያለሽ እመቤት የምትባል ሴት አያለው ቀጭን ስሊም ሴት ስንዱ ከምትባል ሴት ጋር አያለው እመቤትን እዛ ሰፈር ውስጥ ያለሽ የእግዚአብሔር መንፈስ አሁን አንቺ ላይ ያለውን ተከትሎ የሚወጣውን መርገምም አንድ ላይ ይሰብራል ዛሬ ከሞት ታመልጫለሽ በቅርብ ጊዜ ደግሞ ይሄንን ፍሪደም ይሄንን ነጻነት በእጆችሽ ትቀበያለሽ በኢየሱስ ክርስቶስም የሚዘገይ ነገር አይኖርም ቃል አወጣለሁ በዚህ በፊታችን ባሉት ቅርብ ወራቶች በኢየሱስ ክርስቶስም በእጅሽ ላይ ይሄንን ፍሪደም በኢየሱስም ትቀበያለሽ አትሞችም በህይወት ኖርያለሽ ለልጆችሽ በረከት ሆኛለሽ በጌታ በኢየሱስ ክርስቶስም ቃል አወጣለሁ ሆነ አሜን በይና ተቀበይ እግዚአብሔር አምላክ ስሙ ይባረክ በጌታ በኢየሱስም ሆኖልሻል ጌታ ኢየሱስ ክርስቶስ ይባርክሽ እህቴ ተባረኪ ጌታ ድንቅ ነገር አድርጎልሻል እግዚአብሔር አምላክ ይባረክ እንደዚህ አይነት ነገር ያለባችሁ በብዙ ተግዳሮት ውስጥ ያላችሁ ስራት ውስጥ ያላችሁ ሰዎች በብዙ ነገር እግዚአብሔር አምላክ ወደ ህይወታችሁ እንዲያመጣ የምትፈልጉት ነገር በኢየሱስም ሆኗል አሜን በሉ ለዚች እህቴ ሲሳይ የተናገርኩት ቃል ለእናንተ ይሆናል እግዚአብሔር አምላክ ስሙ ይባረክ ጋድ ብሌስ ዩ ተባረኩ ጌታ ኢየሱስ ይባርክሽ በቅርብ ጊዜ ምስክርነት ትመሰክራለሽ በእውነት ጌታ ኢየሱስ ይባርክሽ ተባረኪ ዩ አር ብለስድ ማይ ሲስተር ተባረኪ ጋድ ብሌስ ዩ ሲስተር አሜን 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 እግዚአብሔር አምላክ የተባረከ ይሁን ኢየሱስ ክርስቶስ ይባረክ አሜን አሜን ላይክ 10 ሚኒት አለፍ ያለው 10 ደቂቃ አለፍ ያለው በዚህ አጋጣሚ ለእያንዳንዳችሁ ምነግራችሁ ነገር ምንድነው እግዚአብሔር አምላክ ስሙ ይባረክ ዛሬ ሊንክ የምትፈልጉ ሰዎች ዙም ላይ ቪዲዮ ላይ ፊታችሁን እያየሁ ዘ ሞመንት እኔ ሳይ ኮሙኒኬት አረጋለሁ ስፒሪት ዓለም ላይ ስለዚህ ጸልይላችኋለሁ እግዚአብሔር አምላክ ብዙ ተአምራት ያደርጋል እግዚአብሔር አምላክ ስሙ የተባረከ ይሁን ጌታ ድንቅ ነገር ያረጋል ስለዚህ ይሄንን የምትፈልጉ ሰዎች ከመውጣቴ በፊት ሊንክ ያዛችሁ ሰዎች ሌላ ሊንክ መጠየቅ አያስፈልጋችሁም ባለፈው የተቀበላችሁ አሁን ግን ሊንክ እስከዛሬ ያልደረሳችሁ ሰዎች anointing.tvn በሚለው @yahoo.com በሚለው ኢሜይላችን ላይ ሊንክ ትልካላችሁ ምንድነው ሜሴጅ ትልካላችሁ ሊንኩን ደግሞ አድሚኖች ይሰጧችኋል ማለት ነው እግዚአብሔር አምላክ ስሙ የተባረከ ይሁን አሁን ከስዊዘርላንድ ይመስለኛል የተደወለ ስልክ አለ እግዚአብሔር አምላክ መልእክት አላት እቺ ሴት እየተናገርኩ ስለሆነ ስልኩን ማንሳት አልቻልኩም ጌታ ስሙ የተባረከ ይሁን ቃል አወጣለሁ በኢየሱስ ክርስቶስም ጌታ ኢየሱስ ክርስቶስ የተባረከ ይሁን ሰናይት ሜሪያም anointingtv.tvn anointingtv.tvn @yahoo.com ላይ ላኪ ሰናይት ሜሪያም ልተቀበልኩም ነው የምትዩ ሊንክ ልኩልሻል ጌታ ስሙ የተባረከ ይሁን ጌታ ድንቅ ነገር ያረጋል የእግዚአብሔር አምላካችን ስም የተባረከ ይሁን በጌታ በኢየሱስም ሁላችሁም እጆቻችሁን ዘርጉ ቃል አወጣለሁ የእግዚአብሔር ልጅ ኢየሱስ ክርስቶስ የተባረከ ይሁን እግዚአብሔር አባት ሆይ በኢየሱስ ክርስቶስም ቃል አወጣለሁ ዛሬ የታመሙ ሰዎች ፈውስ ይሁንላቸው በጌታ በኢየሱስ የታሰሩ ሰዎች በኢየሱስ ክርስቶስም ይፈቱ
በጌታ በኢየሱስም ቀንበር ያለባቸው ቀንበራቸው ይሰበር፣ ትዳራቸው ይፈወስ፣ ነፍሳቸው በጌታ በኢየሱስ ክርስቶስም በረከትና ተአምራት ትጥገብ። በጌታ በኢየሱስም ቃል አወጣለሁ በኢየሱስ ክርስቶስም። አሜን አሜን አሜን። ይህን ስልክ አነሳለሁ። እግዚአብሔር አምላክ ስሙ የተባረከ ይሁን። እህቴ ኦር ወንድሜ አይ ዶንት ኖ ድምፅሽ አይሰማም። እሺ፣ ሰላም ላንቺ ይሁን እህቴ። ከየት ሀገር ነው የምትደውዩ? አይ ቲንክ ዩኤስ ይመስላል። የት ሀገር ነው? አሜሪካን የት ስቴት ነው የምትኖሩ እህቴ? የት ሀገር ነው የምትኖሪው? አሜሪካን? ኦኬ፣ አትላንታ ጆርጂያ። ጋድ ብሌስ ዩ ማይ ሲስተር። እግዚአብሔር አብላክ የተባረከ ይሁን። ማን ልበል እህትሽን? እህቴ ስምሽን ማን ልበል? እህት ማዓዛ ዌልካም፣ እንኳን ደህና መጣሽ። እግዚአብሔር የተባረከ ይሁን። በምንድን ነው ቃል እንዳወጣልሽ የምትፈልጊው? ኦኬ አሜን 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 አሜን። ዩ አር ብለስድ ማይ ሲስተር። ጌታ ኢየሱስ ክርስቶስ የተባረከ ይሁን። የጌታ ስም የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም አሞክሪ ቫጂና ቮክሎ ፕሮኮቦዲያማ ሌብራቮጂ ካላማንዲ ብራኮቫዲያማ ሲላሮቫዲያማ በናዝሬቱ ጌታ በኢየሱስ ክርስቶስም ልጆች በነኚህ ልጆች ላይ ጂሰስ ክራይስት ጂሰስ ክራይስት። ስንት ጊዜ ሆነሽ እህቴ? ኖ ካገባሽ በትዳር ውስጥ? ኦኬ ኦኬ ኦኬ። ኢየሱስ የተባረከ ይሁን። ከዚህ በፊት እናንተ ቤተሰብ ውስጥ አይ ዶንት ኖ አላቅም፣ ግን የእግዚአብሔር መንፈስ ይናገረኛል ሚስካሬጂንግ አያለው። ሚስካሬጂንግ ማለት ነው፣ ሚስካሬጂንግ ማለት የተጨናገፈ ነገር አያለው። እግዚአብሔር አምላክ ላንቺ ሶስት ልጆች ነው እንዲሰጥሽ የእግዚአብሔር መንፈስ ሶስት ልጆች ነው መንፈስ ዓለም ላይ ማየው። ከዚህ በፊት እስቲ ምንድነው ትዝ የሚልሽ በመውለድ ኬዝ ላይ ኦር ደግሞ በእናንተ ቤት ላይ እንደዚህ አይነት ኬዝ የት ነው የምታውቂው? እስቲ የት ነው ሪማይንድ የምታደርግ? ምክንያቱም የእግዚአብሔር መንፈስ ባሪየርነስን ጭንገፋን ከህይወቷ ላይ ስበር ብሎኛል። በዚህ የተነሳ በጣም ብዙ ነገሮች አያለው። አክቹአሊ ትንሽ ዲፕሊ ለመናገር በጣም ይከብደኛል። ፕራይቬት ላይ ብዙ ነገር ነግርሻለሁ፣ ግን እጆችሽን አንሺና ጸልይ። የሚታገልሽ መንፈስ አለ ቢኮዝ ኦፍ ባሪየርነስ። በጭንገፋ ምክንያት የሚታገልሽን ስፒሪት አያለው። በልጆች ላይ ከርስ የሚያመጣ እግዚአብሔር አምላክ በህይወትሽ ላይ የተነጣጠረ በልጆች ህይወት ላይ የተነጣጠረ ነገር አያለው። እግዚአብሔር አምላክ አሁን እንዲያፈርስ ጸልያለሁ። ቢፎር ዛት እስቲ ካን ዩ ቴል ሚ መናገር ትችያለሽ ከዚህ በፊት እስቲ ስለ ገጠመሽ ነገር ልትነግሪኝ ትችያለሽ? የእግዚአብሔር ልጅ ኢየሱስ የተባረከ ይሁን። እሺ፣ ሚስካሬጂንግ ብዙ ጊዜ ያጋጥማታል። የስ ኦኬ። ማውለድ ትፈልጋለች፣ ሁለት ልጅ ነው ያላት፣ ግን ሁሉ ጊዜ የጭንገፋ መንፈስ ያስቸግራታል። እግዚአብሔር አምላክ የተባረከ ይሁን። ምናልባትም ነፍሰጡር ሲሆን ብዙ ጊዜ የህመም ምናምን ይከሰታል፣ ያመኛል። ኦኬ እግዚአብሔር አምላክ ስሙ የተባረከ ይሁን። ይኸውልሽ ይሄንን የጭንገፋ መንፈስ ከእናንተ ቤት ላይ እግዚአብሔር ይፈርሳ ብሎኛል አሁን። ምክንያቱም ሚስካሬጂንግ አቦርት የሚያደርግ ነገር ነው። ኖት ኦንሊ በዚህ ላይ ብቻ፣ ብዙ ጊዜ ወደ ህይወታቸው የሚመጣውን መልካም ነገር አቦርት የሚያደርግ የሚያጨነግፍ ስፒሪት ያለው በእናንተ በኩል። ምክንያቱም በእናትሽ በኩል በጣም በጣም የሚገርም ጨለማ መንፈስ ያለው በእናትሽ ዘሮች በኩል እግዚአብሔር አምላክ ያንን መንፈስ ዛሬ ከላያችሁ ላይ ይገለብጠዋል። ምክንያቱም ኢት ኢዝ ፎሎዊንግ ዩ
ወርሺፕ የሚደረግ በእናትሽ ዘሮች በኩል ያለ ስፒሪት አያለው ያ መንፈስ ባሪየርነስ መንፈስ ነው ራሱ የጌታ የኢየሱስ ክርስቶስ ስም የተባረከውን ከአንቺም ከእህትሽም ላይ ከቤቶችሽ ላይ ዛሬ በኢየሱስ ክርስቶስም ይሰብራል። ይሄ ሲሰበር የልጆችሽ ፍጻሜ መልካም ይሆናል። እግዚአብሔር አምላክ አንቺን ይባርካል። በህይወትሽ ላይ ትልልቅ ነገሮች ታያለሽ። እኔ ቃል አወጣለሁ ዛሬ ሚስከሬጅ የሚያረግ ፕራክቲካሊ በእህቷም በሷም አቦርት እንዲያረግ ነገሮችን ወደ ህይወታቸው እንዳይመጣ የሚያረግ የሚያጨነግፍ መንፈስ እጆቼን ዘርግቼ ጸልያለሁ። በእናቷ ዘር በኩል ያለ በጌታ በኢየሱስ ክርስቶስም ክፉ ኃይል የተሰበረ እንዲሆን በኢየሱስም ጸልያለሁ። እግዚአብሔር አባት ሆይ ክፉ መንፈስ የተሰበረ ይሁን በናዝሬቱ ጌታ በኢየሱስ ክርስቶስም አዛለው ይሰበር በኢየሱስ ክርስቶስም። እግዚአብሔር አምላክ ሆይ ፈውስ እንዲሆን በባለቤቷ ላይ ጸልያለሁ። የዲያቤቲክስ ስፒሪት ዲያቤቲክስ በሽታ ከዚህ ሰዓት ጀምሮ ከላዩዋቸው ላይ የተነቀለ ይሁን። እግዚአብሔር ይባረክ። ሪሲቭ ኢት ኢዝ ደን ሃሌሉያ ሆኗል። አሜን በይ በኢየሱስ ክርስቶስም። እግዚአብሔር አምላክሽን አመስግኚ እቴ ጌታ ኢየሱስ ክርስቶስ የተባረከ ይሁን። ጌታ ድንቅ ነገር አድርጓል። እግዚአብሔር ልጅ ኢየሱስ ክርስቶስ መልካም ነገር አድርጎልሻል። ኢየሱስ ክርስቶስ የተባረከ ይሁን። ጋድ ብሌስ ዩ። አኖይንቲንግ ቲቪ ቻናልን ሁሉ ጊዜ ተመልከቺ። ደግሞ ዙም ላይ መግባት ከፈለግሽ ሊንክ መጠየቅ ትችያለሽ። ጋድ ብሌስ ተባረኪ። God bless you, my sister. Amen. Amen. You are blessed. Hallelujah. Kibr le geta le Yesus Kristos yihun. Yetodedachu yegziaber betesaboch, egziaber ibarak. Ulachunum lemagelgel kesaat yetenessa yetowsenno. Ahun befitachin arb beminoro agelglot, bezum agelglot betelay deliverance lay tsalliyallo. በፊታችን ባለው ቀን ላይ ለመፈታት ጸልያለሁና በተለያየ ነገር በድግምት በመተት ኦር ደግሞ በተለያየ ነገር እንደታሰራችሁ የሚገባችሁ በህልም ባለ በተለያየ ነገራችሁ ላይ እስራት እንዳለ የሚገባችሁ ሰዎች በጠቅላላ በዚህ ተዘጋጅታችሁ እግዚአብሔር አምላክ አጋንንቱን ፊት ለፊት ገስጻለሁ። ፊት ለፊት ጮሆ ከላያችሁ ላይ ይወጣል። እናንተ ሰዎች እግዚአብሔር አምላክን ታምናችሁ ነው ጌታ ኢየሱስ ክርስቶስ ድንቅ ነገር ያረጋ። ኢየሱስ ይባረክ። ደግሞ መንፈስ ዓለም ላይ እናንተን የሚረዳ ሰማያዊ ዑነት ካፈላላችሁ ይሄንን ነገር ደግሞ ለብዙ ሼር አርጉላችሁ ቃሉን ይስሙ። እግዚአብሔር ዓለም ውስጥ ያለው ቃል ነው። በቃል መኑ ቃል እናንተን ይፈውሳል። ዛሬ ቃል አወጣለሁ ህይወታችሁ እንደከዚህ ቀደሙ አይሆንም። Your life will never be the same again. በኢየሱስ ክርስቶስ ስም ጸልያለሁ። አሜን። እግዚአብሔር አምላክ ይባርካችሁ። ተባረኩልኝ። እስካሁን አሙኛል ታስሬያለሁ። በዚህ ጉዳይ ላይ ዊችክራፍት ስፒሪት ያስቸግረኛል ብሎ የነገረኝን ሰው እፈልግ ነበር በዚህ ቃል እንዳወጣ። እግዚአብሔር ይባርካችሁ። ምናልባት እንግዲህ ከሰዓት የተነሳ እዚህ ጋር አቆማለሁ። ጌታ ኢየሱስ ይባረክ። በዙም ወይም ደግሞ በፊት ለፊታችን ባለው አርብ ከአንድ ሰዓት ጀምሮ በኢትዮጵያ አገኛችኋለሁ። እናንተ በቀጥታ ኢሜል ያረጋችሁ ይሄን ፕሮግራም መከታተል ትችላላችሁ። ከዚህ በፊት ደግሞ ሊንክ የደረሳችሁ ሰዎች መቀየሪያ ያስፈልጋችሁም ሱን ሊንክ ክሊክ ስታደርጉ በቀጥታ ጆይን እናረጋለን። እግዚአብሔር ይባርካችሁ። ለዛሬ ጌታ ኢየሱስ ክርስቶስ የተባረከ ይሁን። እንግዲህ ከዚህ ከፔጁ ከወጣው በኋላ ጥቂት ስልኮችን ለማንሳት ሞክራለሁ። ጌታ ይባረክ። ከዛ አሁን ያለሁት በኔ ቢሮ ውስጥ ወይም በስቱዲዮ ውስጥ ነው። እግዚአብሔር ይባረክ። እንግዲህ ምችለው ነው ያህል አነሳለሁ። ከሳውዝ አፍሪካ ከአሜሪካ የተለያየ ስልክ ይመጣል። ሳይለንት እያረኩት ነው። እግዚአብሔር ይባረክ። ከዚህ እንደወጣው ጥቂት ስልኮችን አነሳለሁ። እግዚአብሔር ይባርካችሁ። ተባረኩ። በኢየሱስ ክርስቶስም ቃል አወጣለሁ። Your life will never be the same again. ህይወታችሁ ከዚህ በፊት እንደነበረ ሚስ ወይም ደግሞ ከዚህ በፊት እንደነበረ ብዙ ሚስ የገጠመው የታሰረ በበሽታ የተመታ በጭንቀት የተመታ አይሆንም። በኢየሱስ ክርስቶስም ፈውስ እናገራለሁ። ተአምራት እናገራለሁ። ነፃ መውጣትን እናገራለሁ። በኢየሱስም ሆነ። አሜን አሜን። ዩ አር ብለስድ። በጣም ወዳችኋለሁ። ተባረኩ። በጌታ ባለው ነገር በርቱ። እግዚአብሔር ይባረክ። አንድ ቀን ደግሞ ወደ ኢትዮጵያ በመትመጡ ጊዜ ፊት ለፊት አገኛችኋለሁ። በብዙ ውጭ ሀገር ያላችሁ ሰዎች እግዚአብሔር ይባርካችሁ። በጣም ወዳችኋለሁ። ተባረኩልኝ። ጋድ ብለስ ዩ። ባይ ባይ።